ጤና ይስጥልኝ እንደምን አላችሁ ተረካፍካሪያን ዮሐንስ የዝና ሲሳይ ነኝ የሚያዝናኑም ከማዝናናትም ባሻገር የሚመክሩና የሚገስጹ የተመረጡ የአማርኛ መጻሕፍትን በትረካ እናስደምጣቸዋለን ለትረካፍካሪዎች እንደ አማራጭ ቀረበላችሁ መጻሕፍት ብቻ የሚተረኩበት የትረካ አምሮቶቻችሁን ለማርካት የተከፈተ አዲስ ዩቲዩብ ገጽ ነው ሁሌም በጥሩ የተከሸነ ለጆሮ የሚመጥን ጥዑም ትረካ ወደ እናንተ ለማድረስ እንሰራለን ለቤታችን እንግዳ ሆናችሁ አሁኑኑ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል ሐሳቦቻችሁን አጋሩን ስራዎቻችን ከተመቻችሁ ብቻ ወደዱልን ወይም ላይክ አድርጉልን ቤተሰቦቻችን እንዲበዙ በየማህበራዊ ድራምባዎቻችሁ አጋሩልን ወይም ሼር አድርጉልን አብራችሁን ስላላችሁ ስለምትመለከቱን ስለምታደምጡን እናመሰግናለን ይወስዳል መንገድ ያመጣል መንገድ የሰባት መንገዶች ወግ ደራሲ አዳም ረታ መንገድ አይነፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ አንደኛው መንገድ ይቺ መንገድ ገለልተኛውን አታውቅም መምጣቱ የማይቀረውን ሁለተኛውንም አትሽርም መኖሪያ የተሰራቸው እንደ ብዙዎቹ ቤቶች ከባህር ዛፍ ፍልጥ ከጥቂት የጽድ ቋሚዎች ከቀላል ምስማሮች ከምርግና ከልስን ጭቃ ነው ጣሪያው ነጠላ ቆርቆሮ የተለጠፈበት ነው የክረምት አስነዋዥ ውበቱ የበጋ ቀትር ግለቱ ዕድሜ ሰጥቶኛል ራቅ ብዬ ድንጋይ ወርውሬ ላዩ ላይ እያንኳኩ የሚዳሩ እርግቦችን ሰማህ እነዚህ ቡላሎች እያንጓጉ ረበሹኝ እኮ እስቲ እባክህ አባርልኝ ከተባልኩ በኋላ በዚያው የማባረር ሱስ አድሮብኝ በወፍ መበተን ምሳሌ ፍቅር ማፍረስ አለማምዶኛል ይሄ የሆነበትም ዘመን ዕድሜ ሆኖ ተቆጥሯል በራሪ መምቻ ከወረወርኳቸው ብዙ ድንጋዮች በጥቂቶቹ አላፊ አግዳሚ አስደንግጫለሁ የማን ጥጋበኛ ነው ሊገለኝ ነው ተብያለሁ ይሄ ስድብና ግጭት አስተምሮኛል ይሄም ዕድሜ ነበር የተወለድኩት እዚህ ባህረግ ጥልፍልፍ በሳር ቀለበት የተጋረደች ትንሽ ቤት ውስጥ ነው ጊዜ ደርሶ ከእናቴ ማህፀን ልውጣ ረብሻዬን ስጀምር መንገድ ይበጅልኝ ስል እናቴ ምጧ ጸንቶባት ከአልጋው አውርደው ያሽቧ አልጋ ዛሬ የሚኖር ይሆን ከአልጋው አውርደው መሬት አንጥፈው ሲያዋልዷት ልክ እዚያች ጋ ነው የተወለድከው ሂድ እስኪ ቁምበት እናየው ትለይ ነበር አድጌ መሬት አንጥፈው ሲያዋልዷት መጀመሪያ ዓለም የሸተተችኝ ማርያምን የሚማጸኑ የሰፈሬ ንስቶች በእግራቸው እየመጡ በቀሚሶቻቸው ደርዝ እየረበሹ ከወለል ያነሱትን አቧራ ሆና ነው በዚህም ከእናቴ ከንፈሮች ወዝ ቀድሞ ከብብቷ ጠረን ቀድሞ ከአጃ ጠረን ከወተት ሽታ ቀድሞ ከአብሲት ጠረን ከእግርና ከጫማ ጠረን ቀድሞ ከሚቀቀል የደመቀ አረንጓዴ ጎመን ቀድሞ ከእንኩሮ ጠረን ከጠላ ጥንስስ ጠረን ቀድሞ ከሚጋገር ቂጣ ጠረን ቀድሞ ከተልባ ብጥብጥ ጠረን ቀድሞ ከአቦል ጠረን ከአበቦች ጠረን ቀድሞ ቤት ጀርባ ላይ ከዘመተው ሐረግ ሬሳ ጠረን ቀድሞ በአፍና በአፍንጫ ያስገባሁት የዚህን የወለል አቧራ ጠረን ነው ገና ስወለድ ገና ከእናቴ ማኅፀን ስላቀቅ የናሴ አየር ቅዝቃዜ አንገብግቦኝ ሳለቅስ በአፍና በአፍንጫ የገባው ይህ አቧራና የዚህ አቧራ ጠረን ነው ከማያቸው የአዋላጅ እጆች ከተጠቀለልኩበት ራፊ ጨርቅ ቀድሞ አየኋቸው ሌላው ተትማ መንገድ ውስጥ እንደሚኖሩ ዓለማት ሁሉ ከወለሉ አድርገው መሃል አየር ላይ የሰፈፉ ረቂቅ አቧራዎችን ነው አንዳንዶቹ
ከመሬት ያያዛቸው ወክር እንዳለ ሁሉ ቀጥረጋ ብለው ደግሞ አንዳንዶቹ ወዲያ ወዲህ እየተንጠራወዙ ለማንም የማይታይ ያባራ ቦቃ የምብርቴ ቁስ ላይ ያረፈው የእናቴን ገር አፌ ውስጥ ፈሶ ምን ምን እንደሚል ከማውቀ በፊት ነው። ቤቴ ውስጥ ባባሪ አልተዳሰሰ ከየለም ብርጭቆ ላይ ተረጴዛው የተረጴዛው ጨርቅ ላይ የተረጴዛው አራት እግሮች ላይ ብርድ ልብሶች ትራሶች ላይ አልጋዎች ላይ ሳጥኖች ላይ የተሰቀሉ ያልተሰቀሉ ልብሶች ላይ ግድግዳው ላይ የተንጠለጠሉ ፎቶ መክተቻ መስታወቶች ላይ ግድግዳ ላይ የተሰቀለችው የፊት መመልከቻ መስታወት ላይ በየግድግዳዎቹ ጥግ ያረበቡ የሸረሪት ድሮች ላይ ሸረሪቶችን የሸፈኑት ጸጉሮች ላይ በየቦታው የሚዘሉ ቁንጫዎች ላይ ግን ቁንጫዎቹ አቧራውን ከላያቸው ላይ ለማራገፍ ይሆን የሚዘሉት የእንጀራ ማስቀመጫው መሶብ ላይ መሶብ የሚቀመጥበት ጠረጴዛ ላይ ድስቱ ላይ በመኝታ ቤት መግቢያ በር ስር በግዴለሽነት እዚያና እዚህ የተጣሉ ነጠላ ጫማዎች ላይ ደብተሮች ላይ ደብተሮችን የምከትበት ከረጢት ላይ ቤታችን ውስጥ ያለው አንድ የኢትዮጵያ ታሪክ የሚል መጽሐፍ ላይ አግጠው የወጡ ምስማሮች ላይ እንጀራዎቻችን ላይ ጭልፋዎቻችን ላይ ወጡ ላይ እጆቻችን ላይ ጣቶቻችን ላይ ከንፈሮቻችን ላይ አፎቻችንም ለጉርሻ ስንከፍት ፈጣን አቧራ ምላሳችን ደረት ላይ ያርፋል። ከርጥብ ላንቃዎቻችን ይጣበቃል። አቧራው ምግቤም ነበር። አቧራው ቤተሰቤም ነው። ባይን የማይታዩ ወለሉን የተማሰሉ አቧራዎች እንደ ረቂቅ የጥጥ ፍራሽ በእግሬና በወለሉ መሃል አልፈው በወዳጅነት ነክተውኛል። በሱ ውስጥና ላይ ተንቧጭቻለሁ። እሱንም የነካሁባቸውን ትንንሽ ጣቶቼንም ጠብቻለሁ። ጭቃ የለበሱ ጫማዎችና ጭቃ የለበሱ እግሮች ወደ ቤት ውስጥ ሲገቡ ከቤቱም ሲወጡ አይቻለሁ። እነሱ የተውት ከወለሉ ተጣብቆ የቀረው ጭቃ ሲደርቅ በላዩ ላይ ተንከባልያለሁ። እናቴ ቅፍ ውስጥ በጀርባ የተጋድሜ አንድ ጡቷን በግራ እጄ ይዤ ከሰል ምድጃ ላይ አብሽ ሲፈላ አይቻለሁ። ጢሱ ሲነሳ ተነስቶም ወለል ላይ ጉም መስሎ ሲተኛ አይቻለሁ። በዚያም ላይ ተረማምጃለሁ። በውስጡ ሟኝቻለሁ። የበረዳ እጃ እናቴ መዳፍ ላይ አረፋ ደፍቆ ሊጥነቱን ስስብ በሚስለመለሙ አይኖቼ ከውጭ ወደ ቤት የሚዘምቱ ጨረር ያጋለጣቸው አቧራዎችን በመስኮት ቀዳዳ አይቻለሁ። ማግሳቴን ጨርሼ ወደ መስኮቱ ስር ተንቧጭቼ እጄን ወደ ጨረሩ አንስቼ አቧራዬን አምጡ ብያለሁ። ሳቁ። ወፌ ቆመች ስል እስክማረር ወድቄያለሁ። አፍጢሜን ሳይጠርጉኝ ቀድሜ የእሷን የእሱን የእነሱን ከየመንደሩ ሰብስበውት የመጡትን አፈርና አቧራ በለጋ ምላሶቼ ቀምሻለሁ። ውሃ ከተከነበለበት የረጠበ ወለል ላይ በልጅ ከንፈሮቼ ቆሻሻ ፈሳሽ ሰብስቤያለሁ። አይኖቼም ውስጥ ያሳከከኝ ያስለቀሰኝ አቧራ ነበር። ማልቀሻ ሰበቡ ባይገባትም እናቴ በሽሩሩ ማሞ ሽሩሩ ዙዛኛለች። ፊት ለፊቷ የዘረጋቻቸው እግሮቿ ላይ አንፈራጣ ስታስቀምጠኝ በመጸዳዳት ደስታ ስቄያለሁ። እግሮቿም ቅባት ያልነካቸው አቧራማ ነበሩ። ሽንቴኑ ለላያቼ ምስጢሩን ላጠና በጣቴ ጠንቁዬ ከአቧራ ጋር አብኩቼ ጣፌ ውስጥ አስገብቼው በጨውነቱ ተንገፍግፍ ያለው ሊያስጥለኝ የቃጣውን የእናቴን እጅ እንደጠላሁት ከአንዱ ክፍል ወደ ሌላው ክፍል ከላይ ወደ ታች ተዟዙሪ አጥንቻለሁ። ነገሮችን በአይን በዳሰሳ በጣዕማቸው መድቤያለሁ። ይሄ ጎዳናዬ ነበር፣ ይህ ሀገሬም ነበር። በር ደፍ ቆሜ የሰፈሬን ሰማይ አፈር ባቀፈ ነፋስ የሚርገፈገፉትን አመልማሎች አጥንቻለሁ። ዓለሙ በልበል ተመለስ ተባልኩ። አንድ ቀዝቃዛ ሌሊት ከእናቴ ደረት ተለጥፌ ጡት ስመገምግ በችኮላ ተነስታ ወለል ላይ ያስቀመጠችኝና እንዲህ አለች። ምህረት ምጥ ጀመራት። ቋንቋ ባይገባኝም አውቃለሁ የሁሉን ነገር ጠረን። ከሁሉ ነገር ጠረን ብዙ መገመት አውቃለሁ። ሐምራዊ አቧራ ወደ ቤት እየተሳበ ይገባ ነበር ያን ዕለት። ጠረኑ የሞሳ የሆነ ምላሴ ላይ ማርማሪ ላይ ነበር። ቤዛዊት የተወለደችው ያን ዕለት ማታ ነው።
እናቴ ሰልፉ ያማረ ጉራማይ ሊዋን ያሳየች እንዝርቷን ይወረወረች እግሮቼ የቡሄ ጥብኛ ይመስላሉ ትለይ ነበር የእግሮቼን ውበትና ለስላሳነት ከሰው ሰራሽና ከተፈጥሮ አደጋ ልትከላከል በሽራና በጎማጫ ማለት ሸፍናቸው ያሰበች አይሞላልኝ እንዝርቷን እየቀለበች ጉራማይ ሊዋን ያሳየች አይ ቢሞላልኝ አይ ትላለች እና ያኔ ሲጫወት እኔ ጥብኛ እግሮቼ ተሰባብረው ይወድቃሉ ይያልኩ ፈራ ነበር ረምጃይን ተጋድርጌ ወይም ጫዋታይን አቋርጬ ቀመጥና እግሮቼን ዳብሳለሁ የጣቶቼ ቁጥር ጎድሎ አልጎድሎ እንደሆነ ፈትሻለሁ በመሃላቸው የገባውን አቧራ በእጆቼ እየፈለፈልኩ ጠርጋለሁ ጥብቆ ላይ የቀረውን አቧራ እናቴ ቅዳሜ ቅዳሜ ጧት በፈላው ሀያ ያጠበች ከየት ከየት ሰበሰብከው የሆነ ሁሉ ጭቃ ትለኛለች የእናቴ ቡና ስርዓት ዝነኛ ነበር ቀይ ቀለም ያላቸው 12 ሲኒዎች አሏት ረከቦቷ አልጋ ይመስላል አባቴ ሲሰራው ትዝ ይለኛል ቡና ሲጠራ የማይጠፉት ጎረቤቶቻችን እነዚህ ነበሩ ጋሽ ያሰን ያሰን ባለቤት ምህረት ጋሽ የደጋጎ ባለቤት መዘከር ጋሽ አሰፋ የጋሽ አሰፋ ባለቤት የውብዳር ጋሽ አለማየው ጋሽ ኪሮስ አስተማሪው ጋሽ ገኔ ሳጅናይሉ አስጨናቂ ዓለም ፀሐይ ደበላ በተለይ ቅዳሜ ከሰዓት ሁሉ የሚሰባሰባሉ ጥጌን ይዤ ጡጦዬን መገምጋለሁ የቡናው ጠረን አለ የዕጣን ጠረን አለ የከሰሉ ሙቀት አለ የተቆለየ ሽምብራው ጠረን አለ የላም ጠረን አለ ጡጦዬ ይሄ ሁሉ እያለ የሚሸተኝ አዲስ የተገለበጠ አፈር መዓዛ ነበር የዛኔ ቅዳሜ ቀን ከወለሉ አፈር ዘግነን ማይክሮስኮፕ ስር አስቀምጠን ሞለኪውሎቹን ብናጠና በእርግጥ ባለቤትነቱ የአባቴና የእናቴ ነው የበግ ቆለጥ ከሰል ላይ አፈንድቼ የተንተረከከ አበባ ስቡን ስበላ እማማ ኩላሊት አጥባ ለሴት ነው ካልጠገብ ክልስጥህ ስትለይ ነበር ከሳራ ጋር ምድጃውን ከበው ሲበሉ ወንድነቴን ላለማስደፈር ጠግብ ያለው ብዬ ወጣው ቂል ማዳ ክብር ያለው እዚህ ዝናብ ሲዘንብ ከፊሉ ውሃ ወንዝ ሆኖ ይሄዳል ከፊሉ ተኖ ወደ ሰማይ ይወጣል ከፊሉ ወደ መሬት ሰርጎ የውሃ ጉድጓድ ይገባል ዝናቡ አይቻቸው ከማላውቃቸው ስፍራዎች ከኤሌ ባቡር ከጅማ ከጋምቤላ እንደመጣ ይነግሩኛል ከቅጠሉ ከውሃው ከምንጮች ከድንጋዮች ከአፈሩ ከተራራዎች ከከብቶች ቆዳ የተነነ የነዛ አገሮች ወዝ ነው ደመና እንዲፈጠር መላ የኤሌ ባቡር መላ ከፋ መላ ጋምቤላ በፀሐይ ግለት አለቀለቁ ደመናው አዲስ አበባ ደርሶ ዝናብ ሆኖ ሲወርድ የውሃ ጉድጓድ ገብቶ ቆፍረው ያጠጡኝ እሱን አይደል ወርቂት ትልቅ እህቴ በጠዋት ጉልቻ አመቻችታ ብረት ድስት ስታስቀምጥበት ገለዋን ልትታጠብ ነበር ከሰፈራችን የጉድጓድ ውሃ ቀድቼ እሱን ማሙቅ አፈሰስኩላት ጀርባዋን በጨርቅ እንደ ትንሽ ወንድም አሸውላት ፊቷን በቅባት እያበሰች እስከ ከሰዓት ስምዖንን ስትጠብቅ ነበር ልብሷን ለውጣ ዛዛ እያለች ቀሚሴን እስኪ ከኋላ ይልኝ ረዘመ ወይስ ልክ ነው ቀሚሴን ይኸው እስኪ ስትለኝ ይህም ለስምዖን ብቻ አልነበረም እንደ ወጣች የምትቀር መሰለኝ እግሮቿን ከኋላ ቅፍ ያስኳት ልቀቀኝ ልጅ ሆንክ እንዴ ብላ ስትጮህ ልጅ ላለመሆን ተውኳት ከነካኝ ቀሚሷ ፊቴ ላይ የቀረው እንዲሁ ጠረን አይደለም ጋምቤላ ሲብሰከሰክ የከረመው የእግዜርና የተፈጥሮ እምነት ነበር በክራት ጠላልፈን የዶሮ እግር ስንጫወት ከጎረቤት ከካሱ ጋር ጥፍሮች ውስጥ ቆሻሻ በእጆቻችን ከፍ ዝቅ ስንደንስ የተበተብኩትን ሲሽር የተበተበውን ሲሽር እኔ ለሱ እሱ ለእኔ ቅኔ እንደነበርን አልተረዳንም ቤዛዊት 12 ዓመቷ እያለ እርግጠኛ ግን አይደለውም እኔ አባባ እናቴ ጽዮን ምህረትና ሐሰን ራት በልተን ጨርሰን ቡና እየተፈላ አባባ እንዲህ ይላል ምህረት የአንገትሽ ወርቅ አያምርም ምነው አርገሽው አላየሽምሳ የአያቴ ነው ብዙ ታሪክ አለው በያ ንገሪን ምን ያስደብቃል ንገሪን እንጂ
ለቅድሚያት ይወዳጇ ናቸው የሰጧት ማን እንደሆነ ታውቂያለሽ አለች ወደማማ ዞር ብላ ማን አለች ሳቅ ብላ ጽዮን ልጅ ያሱ ወዳጇ ነበሩ እሳቸው ሰጧት ያሱ ይሄ አይ ምን ይልክ ልጅ በስራት አልተጋቡም ግን የድሮ መኳንንት ቆንጆ ካያልፍ ሶዶ ይመጡ ነበር አሉ አገር ላይ አይተው ብሎ እንግዲህ ታዲያ ከቤተ መንግስት ነው አበይኝ ለመሆኑ ያቺ ልብይት ነገር ተከፈታለች አለ ወደ ሰቅለ ወርቁ ያሳይ አባባ እንጃ ለከፍታት ሙክሪ አልቻልኩም አላደርገው ጊዜውም አልበቃለ ልጅ ማሳደጉ እኮ ያሳርፍም ማጌጥ ቀረ ታዲያ ለልጅ ሻት ሰጫትም ምህረት አባቴና ተቆራየችው አዎ እንዴት ዘላለኝም ነገርኩ እኮ መውለድ ቀልብ ይነጥቃል ብዬ እንዳንቺ አቋቋመ መልካምናት እኮ አላሰን መልኳስ ከማን ያንሳል ሳራ ብቻ ናት የምትበልጣት ሳራ ቀላች እንጂ ጸጉሯ ይበቃል ልጄ ጸጉር ምን ያደርጋል ምንም ካላደረገ ለምን አላፈጠረው እ ምህረት ሀብሏን ካንገቷ አውልቃ ቤዛዊት አንገት ላይ አሰረችላት የቤዛዊት ገጽ እንደዛ ስትፈካ ላየዋትም ለሚያምርባቸው ነገር ተሰናድተው የተወለዱ ለወርቅ የተሰሩ አንዳንድ ልጃገረዶች እንዳሉ ያወቅሁት እዚህ ነው ቤዛዊት በሰቅለ ወርቁ እየተጫወተች ጎኔ መታ ተቀመጠችና አዋቂዎች በሌላ ጨዋታ ሲጠመዱ ያምራል አለችኝ ባይገባኝም ያምራል አልኳት ስለማይገባኝ ነገር እንደገባኝ ሁሉ መዋሸትም እዚህ ተምሬያለሁ እናቴ እዚህ ጠዋት ማታ መሸ ነጋ ስንቴ ማለች ስንቴ ፈከረች ስንቴ ጉራ ነፋች ስንቴ ተራገመች ጠራ ማርያም ታውቃለች ጠራ ማርያም ትንቀለ እየጠራይቱ ድረሽልኝ ጠራ ተወለድ አዲስ አበባ ደግ አባቴ ራሱ ሞዴል ነውና ፈጠርኳቸው የሚላቸውን ባለጥለት ያንገት ልብስና ባርኔጣ ለራሱ ይለብሳል አባቴ ሸማኔ ነበር የራሱ ሞዴል ነበር ቤት ሲገባ ሁለቱንም አደራርቦ ምስማር ላይ ይሰቅላቸዋል የቁመቴን ማደግ በመስቀያው ከፍታ ለክቻለሁ ያልደረስኩበት ጊዜ ነበር ደርሼም የተሰቀለበትን የምስማር ቆፊት ለፊት እያየው ጠንካራ ዝገቱን ያደነቅሁበት ጊዜ ነበር ማደግ አቁሜም አይኖቼን ከሱ ማንሳት ከብዶኝ በልቤ እንዲህ አልኩ እነዛ ጨርቆች እንዴት አርጅተው አልተበጣጠሱም ያ ምስማር እንዴት ዝጉ አልፈራረሰም እኔ ካሱና ሌሎችም ግቢ ውስጥ ብይ እንጫወታለን ሳራዋኖስና ቤዛዊት ደክሞናል ብለው አሌቡም ሊጫወቱ ወደ ቤት ውስጥ ገቡ ብዙ ሳልቆ የውሃ ልጠጣ ብዬ ተከተልኳቸው ወደ ማድ ቤት ሳልፍ በተከፈተ በር ቤዛዊትን አየኋት ሹራዋን ወደ ላይ ሰብስባ ለሳራና ለዋኖስ ጡቶቿን ስታሳያቸው እንደዚህ ያደገች አልመሰለኝም ያንቺ ትልቅ ነው አንቺ የለሽም ምናምን እየተባባሉ ሲሳሳቁ አየኋቸው ደረቷን ለብቻዬ ለማየት ብዙ ጊዜ ጓጓሁ አንድ ቀን ሶስቱ ሲፈታተሹ እንዳየኋቸው ስነግራት እፈራ መሰለህ አለችና ሹራቧን ወደ ላይ ሰብስባ ጡቶቿን አሳየችኝ ከዛ ቀን ጀምሮ በነጀስኳት ቁጥር እፈራ መሰለህ እያለች እንዲህ የመግለብ ልማድ ነበራት እናቷ ሰምተው እስኪያስቆሟት ድረስ ልዩ ስሜት የሰጠኝን የቤዛዊትን ጡት ያየሁት እዚሁ ነው ያየሁትን ላላየ ሳወራ ደረቴ ውስጥ የሆነ ነገር ይቆም ነበር በሆዴ ተንበልብዬ በጀርባዬ ተንጋልዬ ተቀምጬና በጎኔ ሆኜ ወደ አማርኛ የተተረጎመልኝን ዲያሌክቲካል ማቴሪያሊዝም እዚህ ነው ያንቸለቸልኩት ፍትህ እዚህች አገር እንዲኖር ያሰለጥንሃል ተብዬ እዛ ቡና ከሚጠጡ ሰዎች ማን ከማን እንደሚሻሻር ማን ማንን እንደሚሽር እያሰብኩ ለብቻዬ ቀልድ እንዳጋጠመው ቂል ስስቅ ነበር ሞተሩ መንቀሳቀስ ሲጀምር ቀልዱ ቀልድ አልነበረም የጭገር ችፍርግ በላይ ባቆጠቆጠበት የጉርምስና እድሜ ለሁላችን ነጻነት ዲሞክራሲ እንዲለመለም እንደ እሳት እየተንቀለቀልኩ ደሜን ሳፈስ አባቴ በሌሊት ተነስቶ እዛች ደጃፍ ተቀምጦ ሲምል ሰማሁት ብርድ ልብስ ተከናንሞ ተቀምጦ እንቅልፍ እንዳይጥለው እየታገለ ከብርድ ልብሱ ስር ቆመጥ ይዞ ልጄን ለመውሰድ የሚመጣ እኔን መጀመሪያ ያገሎ ነው አባባ ተኛ ምኑን ተኛሁት አውቃለሁ አንተ ብልጥ ነህ ፖለቲካ አትገባም ግን ስንት ምቀኛ አለ መሰለህ በግርግር ቆሻሻ የሚቀባ
እንደኔ ጉድጓድ ገብቶ ከመለፋ ቢሮ ቂጡን ሲያለፈ የሚውል አሁን ተኙ ከጠመንጃ ጋር ልትታገሉ ትሏለች እናቴ ያልጠፋኝን ሁሉ መንገር ተረበሸ እንጂ አገር ቤት ወስደው ነበር ትተነውተኛን ማህሌሊት ላይ ነቅቼ ወደሱ ስመጣ ዱላው ከጆ ድቆ ብርድ ልብሱ መሬት ተሰብስቦ እተቀመጠበት ሲያንጎላጅ አገኘሁት ፉከራ አቅም እንደሚጠይቅ ያየሁት በዛች ቤቴ ውስጥ ጎዳና ላይ ነው ሁለተኛው መንገድ ይህች መንገድ አንደኛዋን አትሽርም በእናቴ የግሮቼ ጥብኛ ተብሎ መስየም መንገዶችን አተኩሬ እንዳያደረገኝ በብርታትም ወዲያ ወዲህ ይመል የረጅምና ያጭር ርቀት ተጓዥ ሆንኩ ጤዛው በሙቀት ሳይዋጥ ፀሐይ ገና አድማስ ገጽ ጽጌ እንደመሰለች ምድር ገና ብርዷ ሳይገፈፍ የአይኖቼን ቁሊት ሳልጠርግ የእንቅልፍ ልጋጌ አፌዳርና ዳራብሲት እንደመሰለ አይኖቼም እንደ ጨቅላ ድመት አይኖች እንደተገረበቡ እያዛጋው በር ከፍቼ ወጣና አፌ ውስጥ 12 ሰዓት ሙሉ ያደረ ምራቄን ለሰይጣን ማባረሪያ ፊት ለፊቴ ሶስቴ ትፍትፍ አድርጌ እናቴን እየኮረጅኩ ከቤቴ በራፍ ግቢው አጥር ድረስ በተዘረጋቸው አጭር ያቧራ መንገድ ላይ ጫወታለሁ መንገዷ እንደ ከፋ የሚለሰልስ ስሳፈር የለበሰው እንደ በርኖስ የሚጎረበት ደቃቃ ጠረኖች የሸፈኑት እንደ ፍራሽ የሚሰምጥ ደባደብ አቧራ የለበሰው ብልቶች አሏት እንደ አዋሽ ተነቃንቃ ቤት ውስጥ እንዳትገባ የቤታችን ደጃፍ ጋር ስትደርስ በሁለት ትላልቅ ድንጋዮች ማለፊያዋ ተዘግቶባታል የአጥር በሩም ስትደርስ የዘመድ የጋቢ በላተኛ የጎረቤትና የእንግዶች እግር የረገጡ አቧራ በልዩ ባህድ እንዳይረበሽ ወይም ግለ ታሪኳን ይዛ ላይቀርላት ወደ ሌላ ቦታ እንዳትሰደር ነው መሰለኝ በድጋሚ ታጥሮባታል እነዚህ ግራና ቀኝ አሉ በድምሩ አራት የሚሆኑ ድንጋዮች የመኪና ድንጋዮች መፍለቂያቸው የት ይሆን ከደቡብ ይሆን ከሰሜን ከምዕራብ ይሆን ከምስራቅ ከሊባ ይሆን ከመስ ከየት ይሆን በዚህ ደቃቃ አቧራማ መንገድ ላይ ዘበኛው ጎረቤቴ ጋሻ አስጨናቂ ነርሲቱ ጎረቤቴ ዓለም ፀሐይ ተላላኪው ጎረቤቴ ደበላ ሁለቱ እህቶቼ አባቴና እናቴ ካሱ የካሱ አባት ጋሻ ያሰን የካሱት ቤዛዊት እንትና የእንትና ታላቅ ወንድም ሌሎች ነጠላ ገቢዎች ጋቢ ሰሪዎች ውሻችን የነሳራ ጥቁር ድመት ተመላልሰውባታል ያንዱ ዱካ ባንዱ ላይ የከረመው በዘገየው ስር የዘገየው እንደገና በዘገየው ስር እየተሸፋፈኑ እየተጠፋፉ በነጠላ ጫማዎች በቦት ጫማዎች በቆዳ ጫማዎች ስራቸው ላይ ሰንበር ባላቸው ስራቸው ተቃጠቆ ባላቸው በአፈር ውስጥ ሙኝቶች የወስፋትና የኮሶትሎችና እንቁላሎች የሚያሳምሙ የአይን ማዝ የሚያስይዙ የሆድ ቁርጠት የሚያመጡ በተቅማጥ የሚለክፉ በወፍ በሽታ የሚለክፉ በቁምጥና የሚያቆስሉ በጭርት የሚሸፍኑ ቢላርዚያ ባህር ሆድ ውስጥ የሚተክሉ ቢሊዮን ቢሊዮን ደቂቃን ፍጥረተ ሰራዊት ከዚህች ከቤቴ በራፍ እስከ ግቢዬ አጥር በር ባለችው የአራት ሜትር ርዝመትና የግማሽ ሜትር ስፋት ባላት መንገድ ላይ ይኖራሉ ይሞታሉ ብዙዎቹ የሰው ኮቴ ተከትለው ወደ ቤቴ ውስጥ ያዘግሙ ይሆናል ታዲያ ስለምን ነበር ደጋግሞ ተቅማጥ ያመመኝ ስለምን ነበር ታዲያ ጣቶቼ መሃል ከኪ በቀል የበቀለው የሚፈነዳ የነበረው እናቴ እጆቼን ይዛ ግራና ቀኝ በሁለት እጆቿ እያፈራረቀች ብትስማቸው እንኳን በቶሎ አልተፈወስኩም እዚህ ጎዳና ላይ ተደንቄ አይቻለሁ ከአውራጣት የሚያንሱ የኤሊ ሕፃናት እየተወተረተሩ ዘመናት የረዘመ በመሰለ ጊዜ ውስጥ ከአንዱ ሳርማ መደበቂያቸው ወደ ሌላ መደበቂያቸው በቁጠባ ሲያዘግሙ ተደንቄ አይቻለሁ አረንጓዴ ቅጠል የመሰለች የተሰናከለች ቢራቢሮ አይቻለሁ ለደቂቃዎች አቧራ ውስጥ ተንፈራፍራ የማይገባኝን ድርሳን ጫጭራ በእንግዳ ጥበቧ ተፈውሳ ተነስታ የበረረችበት በከረረ ቀትር ከሰል ከመሰለ ጉርጥ ከውሃ ጠባብ ጋር ተጋጥሚያለሁ
መንገዷ ለሁለት ቆርጦ ተጋድሞ ሳልፈራ ሳልቸር ማንንም ለርዳታ ሳልጠራ በዝምታ ጠናሁት። እየተጎተተ ጎረቤት ጓሮ ሲገባል ጮህኩም ሌላም ቀን አይቻለሁ። ያረጀ ግራጫ የባብ ቆዳ ግልፋፊ ሳሮች አናት ላይ ተሰጥቶ እንደ ጨርቅ በነፋስ እየተርገፈገፈ ለነካው ፈልጌ ነበር። በፍርሃት ተሰበሰብኩ። እናቴ በጓዳ በር ወጥታ ማድቤት ቁርስ መስራት ስትጀምር ከመስፈሪያቸው የተለቀቁት ዶሮዎች ራሳቸውን የለቀቁ ላባቸውን እያርገፈገፉ ያባራው መንገድ ላይ የግሮቻቸውን ሰንበሮች ያጥማሉ። በቁማቸው የሚጨስ የኩስነቁጣቸውን ይጥላሉ። ውሻችን ከዞረበት እንደ ባለ ጉዳይ መላጣዋን መንገድ ተከትሎ እተቀመጥኩበት መጥቶ ከፍ ዝቅ አድርጎ ያሸተኛል። እናቴ ከኋላ የተመጣና ምን ቢያደርጉ ይሻላል እንዳርሁ በሌሊት ተነሳለ አርፋተኛ ትለኛለች። እሷስ ጤዛውተን ነው ሰፈር ሞቅ ሲል የመጀመሪያዋ ነጠላ ቀሚስ ጋቢ ገዢ ሴትዮ በር ሲያንኳኩ በሳር በሳሩ ሄድና ከፍትላቸዋለሁ። በጧሚ ቁርስ ባልበላፋቸው ያዛጉ ማዛጋታቸውን በነጠላ ከልለው ጊዜ በቀደደውና ተረከዙን ባሳጠረው ጎማ ጫማቸው እዚያች ደቃቃ መንገድ ላይ ዱካዎችን ይጥላሉ። ብዙ ያልተራራቁ በመጠኑ የግራ ወደ ግራ የቀኝ ወደ ቀኝ በሚጠቁሙ ሸፋፋዎች ድንግላ ቧሬ ላይ ህላዋቸውን እየጻፉ አባት ነጠላዬን አደረሱልኝ ይላሉ። ስለ ነጠላ መድረስና ለመድረስ ምን አውቃለሁ? ትንሽ ልጅ ስለሆንኩ ይሆን ደህና አደርክን ይችላል ያሉት። ዞር ብለውም ሳያዩኝ አስር እርምጃ አድርገው ወደ ቤት ውስጥ ይገባሉ። የሴትዮ አግሮች ከአብራኮቻቸው አብራኮቻቸው ከሆዳቸው ሆዳቸው ከደረታቸው ደረታቸው ከአንገታቸው አንገታቸው ከጭንቅላታቸው ጋር ተያይዘዋል። በእነዚህ የልጅነት አይኖች ያለው የሴትዮ አዱካዎች ተያይዘው እንደሆነ ማቋለፍ የሀባ ጭረት እንኳን የላቸውም። አንድ ሸፋፋ ከዚያ ሌላ ሸፋፋ ቀኝ ሸፋፋ ግራ ሸፋፋ እዚያ በረንዳ ላይ ተቀምጬ ወይም ወዲያ ወዲህ እያልኩ ከግቢ ሳልወጣ በለጋ ልጅነቴ እንደታሰርኩ የሰፈሬንና የጎረቤቶቼን ሕይወት በአይኖቼና በጆሮዎቼ እዚህ መንገድ ላይ አጠናለሁ። አንድ ጠዋት ነው አሉ ጡጦ ይዤ የላም ወተቴን በቁም ስጠጣ እማማ የሐሰን ሚስት ምህረትና ጽዮን እናቴ ስብሰባ ሥራ አርፈው የገንፎ ምሳ እየበሉ ምህረት በእማማ ነበር የምትምለው፣ እማማም በምህረት ነበር የምትምለው። ምህረት ትሙት ጽዮን ትሙት፣ ምህረት ከተወለደች ዓመት ያልሞላትን ሴት ልጇን አቅፋ ገና እንዳሉኝ ማሚቴ የምትባል ምጥን ሽሮ የመሰለች የማሚቴ ስሟ ማን ቢባል ትወዳለህ አሉኝ ተቀባብለው። የፍቅር ዘፈን ሰምቻለሁ፣ ንግግርና ማስጠንቀቂያም ሰምቻለሁ። ለጆሮ የጣመኝን አንድ ቃል ነገርኳቸው። አላመነታውም። ብሌን ማን ብሌን ይሄ ነገረኛ አየሽው? የገንፎ ጢስ እያሸተትኩ ለሳራ ስም ያወጣሁላት እኔ ነኝ። ስሜን በትክክል መጻፍ ሳልችል ስም ያወጣሁት እዚህችው መንገድ ዳር ነው። አባቷ ግን ሳራ ብለው ወሰኑ። አባት የሆኑታል እንጂ አይታገሉትም። ሳራ እውነት የነበረች ብሌን ህልሜ የአንድ ሳንቲም ሁለት ገጾች። ማን ያለ ህልሙ እውነትን ይቀይሳል? ማን ያለ እውነቱ ህልሙን ይደሰታል? ፀሐይ ስታቆለቁል በተከፈተው በር ጎረቤት የቤዛዊት ትገባለች። ከቤት በር ወደ አጥር በር እንሯሯጣለን። ባለቆዳ ጫማ ናት። ጫማዋ የማሰሪያ መቀነት ነበረው። ንጹሕ ካልሲም አላት። ቀሚሷ ላይ ብዙ የአበባ ስዕሎች አሉበት። እዚህና እዚያ እንላለን፣ በሳር ላይ እንንከባለላለን። እግሮቿ በአቧራና በአረንጓዴ ሳር ደም ይሸፈናሉ። ቆይቶም ቤቷ ስትገባ ምህረት ስትጮህባት እሰማለሁ። አንቺ ቀልቃላ ምን ይፈጠር ብለሽ ነው ጫማሽን የምታወልቂው? ስምዖን ሮባ ከወርቂት ጋር ቤት ቆይቶ ወደ ከተማ መሃል ለስላሳ ሊጠጡ ተያይዘው ሲወጡ ለሽኮኩ የሚያነሳኝ እዚህ መንገድ ላይ ነው። ና በል ተሳፈር ይለኝና ትከሻው ላይ ያወጣኛል። የከፍታን ውበት ያየሁት የሚሞቅ ሰፊ ትከሻ ላይ ሆኜ ነበር። የማየው የሚያልቅ የማይመስለኝን
የከተማዬን አድማስ ነው። የማሸተው ነፋስ የማዳመጠው የፍቅረኞችን ሳቅ ነበር። በሰንበት በሰንበት ቤተሰቦቻችን ቀጥራ አሳዷቸው ሲተኙ ከሳራ ጋር ግራና ቀኝ በጀርባችን ተንጋለን በአዲስ አበባ ሰማይ ላይ የታጠበ ጋቢ መስለው የሚተሙትን የዳመናዎችን ፍጥነት እናደንቃለን። እንደ ወተት መቀነት የተኛ ባየር መርማር የጉም ጅራት ተመስጠን በመገረም ዝም እንላለን። እጇን በወዳጅነት ይዘዋለሁ። መዳፏ በወዝር ጥብ ነበር። ነፋስ ከምስራቅ ከምዕራብ ከደቡብ ከሰሜንም ወይም ከፈለገው አቅጣጫ እየሰረገ ምን ቸገረን ያኔ። ይህችን ትንሽ ገላይን ከብሌን ገላ ጋር ከአገሬ መልክዓ ምድርም ጋር ሲመዘምዛት ሳራም እኔም መገረም ውስጥ ጠልቀን ጭር ብለናል። ከሚያሳፍሩኝ አይኖቿ ትዝብት ተከልዬ እጆቿን ስስማት ማናይቶኝ ነበር። 13 ያልሞላት ልጅነቴ በቀዳማ ሳራ መታመሙን ከኔ ሌላ ማን ያውቅ ነበር። ትልቁ አህቴ ወርቂት 20 አመቷ ያለ የትደርስ ይችል ልጅ የተባለች አንድ የፍልሰታ መፈሰክ ያለት ቆረንጮ ስጋንቋት እዚች ቦታ ተንደፋደፋ ሞታለች። ትላልቅ አይኖቿ ቅንድቦቿ ስር ተሰክተው ያዩዋቸው ኩል የመሰለ ዞማ ጸጉሯ በሚወራጭ ጭንቅላቷ ተበታትኖ አፈር ተለውሶ ያየሁት እዚች መንገድ ላይ ነው። ለመጀመሪያ ሞትን ቤቴ በራፍ ላይ እህቴን ጥሏት አየሁ። እዚችን ቦታ ላይ ትንሽ ድንኳን ሲጣል ሱቅ ስትደርስ ቆማ ጨዋታ ያላመደችው ኑረዲን ባደርኛ የየየውን ሲለቅስ ሰምቻለሁ። እጮኛዋም ስምዖን ከነቀምት መጥቶ በር በርግዶ ገብቶ አናቱን በሁለት እጆቹ ይዞ በሁለታቱ ሰፈሩን ሲያንቀጠቅጥ ወንድ ልጅ ሴትን ሲያባባ ዝምተኛ የየየ ሲያየውት እዚች ነው። ኮበሌዎቹ ያሁዬ የረገጡባት መሬት ላይ እንባ ወረደ። ወርቂት አበባ ይሁ ያለችበት የቀሚሷ አበባ የፈሰሰበት ጨሌ ላይ ሰው ዘመድ ጎረቤት አይኖቹን ጤዛ ጣለ። አባቴ በሽመና ስራ አብጠው ገርጅፎ ያበጡ እጆቹን ፊቱ ላይ አስቀምጦ እንባ በመዳፉ ስር ሲሾልክ ያየሁት እዚች የግቢያችን አንዷ ድንጋይ ላይ ተቀምጦ ነው። ደሃ ደህና ስጋ አጣ ብሎ ያለቀሰው። ለመጀመሪያ ጊዜ መሸበቱን ሽበቱ በከፊል የቁጤት ቡናኝ መልበሱን ያየሁት እዚች ቦታ ነው። አልቃሽም እንዲህ አለ እንደ ተረት የሚናገር ሙያተኛ ነበር ብር አልቦ ያሳመረ ወርቁ ነው እምቢ አለ እየተሰበረ አልማዝንን ካሉት አልማዝን ተዋት ብሪቱንን ካሉት እሷንም ተዋት ወርቂትን ወሰዳት እግዚአብሔር አውቆበት። የልጅነት ገበናዬን ለመደበቅ የትኛውን ልደብቅ እንደሆነ አላውቅም። ከዚህ የግርግር ሸሽቼ ለብቻ ያልቅሻለሁ። ጣጣችን አሁን ነው ፎክሮ የመጣ የጠራውን ወስዶ እኛ ምን ልንጠጣ። ብዙም ሳይከርም እህቴን ዘንግቼ ሳቅሁ። ተኝቼ ማታ እዚች መንገድ ላይ ቀን ቆሜ መሳቄ ትዝ ብሎኝ ተሸፋፍኜ ለራሴ አፈርኩ። የረሳዋትም እዚሁ ነው። ከአልማዝ የምትበልጧን ወርቂትን የረሳዋት እዚሁ መንገድ ላይ ነው። ከአቧራችን ላይ የተወለደችውን ትውስታ ፊቴን ዙሬ ጣልኩት እዚህ ነው። የጋሸገኔ ልጆች ሙናና ዋኖስ ከአንድ እናት የተወለዱ መንታዎች ሸገኔ ካልተጠሩ ቡና ሊጠጡ አይመጡም። እንደ ድንጋይ ዝምተኛ ናቸው አገላለጹ የጎረቤቶቻቸው። አባታቸው አቦዲማ ከቡታጅራ ሊጠይቋቸው ሲመጡ ወደ ቤት አይገቡም ነበር። ይዘውላቸው የመጡትን እህል በሰራተኛ ሲዘው ከአጥር ውጭ ይቆሙና ዋኖስን ጠርተው ይጠይቃሉ። ሸገኔ ሚስት አገባ አላገባም አባባ? እናንተ በሉ ሁሉን አስገቡ አገር ይመለሳለሁ ይላሉ። ሸገኔ ካለ ይመጣና እግራቸው ስር ወድቆ ይለምናቸዋል። ግባ አባባ እባክህ ከሚስት የበለጠ ሰራተኛ አለችኝ። አይ አልገባም ሚስት ስታገባ ቤት እገባለሁ ይሉና ዞር ብለው በመጡበት መንገድ ይመለሳሉ። ሁልጊዜ ሲመጡ የማያቸው በቦት ጫማ ነው። ሸገኔን በቁጣ ሲያወሯቸው
በዚህ ቦታቸው ድንጋይ ይረግጣሉ። መሬት ይደበድባሉ። ያቡዲ ማጸባያቸው ግራ ያጋባኛልና ግራ የማያጋባው ማን ነበር? ማብራሪያ ከሳቸው ማግኘት ስለማልችል በልቤ ጥያቄ አስቀምጣለሁ። ከቦት ጫማቸው ላይ የተራገፈውን ጭቃን ስቼ የተረከዝ ማህተሙን አያለሁ። እሱን በእጄ ሲይዝ ለአፍታ ቡታጅራ የተባለ ሀገር ሄድኩ ይመስለኛል። ዋኖስን አበሽቃታለሁ። አባትሽ አቡዲማ እናትሽ ሸገኔ ናቸው። በቆሸሸ ጅዋ ፊቴን ነክታ ከውዷ ታጥፋ እስክትል ፈሰፈስ ትስቃለች። አልቀየማት ማማሯ። አባቷ ከሥራ መምጫው ሲደርስ ግን ደፋርነቷ ተጫዋችነቷ ጠፍቶ አባብዬ ይገለኛል አባብዬ ይገለኛል ትልና ከግቢያችን እየሮጠች ትወጣለች። የግሮቹ የዳና ትኩሳት እንደ ጠፍጣፋ ሞለኪውሎች ግቢያችን ውስጥ ይንሳፈፉ ነበር። ሲባል ሰምተን በዳማ ጨዋታ ፉክክር ታላላቆቻችን ተንኮል እንደሚሰሩ ካሸነፍከኝ ጫማዬን ታጥባለህ። እኔ ካሸነፍኩሽ ትስሚኛለሽ አልኳት። ሂድዛ በይወንድ በይወንድ እፈራ መሰለ። ሳሸንፋት ጉንጬን ሳመችኝና እንደምትጠላኝ ሁሉ ገፋችኝ። ቤቴ ገብቼ ብቻዬን ስሆን ጉንጬ ላይ የተወችውን እርጥበት እንደ ቅርፊት አንስቼ ከትራሴ ስር አስቀመጥኳት። ጧት ጧት ላይ እናቴ ትለኝ ነበር፣ አንተ አለሙ መብራቱን አብርተህ ታሳድራለህ። አባቴ በፋሲካ ጠላ ሞቅ ብሎት ዶርዝኛ ጨፈር ብሎኝ እሱን መስል ብዬ ጎረቤቶችንና ወላጆችን በሳቄ ገደልኳቸው። እዚህ ነበር ተምነቀነቃሉኝ። እዚህች ስፍራ ላይ ብቻ ነው ይህን ቃል የሰማሁት። የአፍሯችንን አቧራ ስንታጠብ ፍንጣሪ የተሰጠ እናታችን አንሶላ ላይ ዘንቧል። አንተ ዞር ብለህ አትታጠብም። ታናናሽ እህቶቻችን የተጸነሱት እዚህ ላይ ነው። ለሁለት ሳምንታት ያህል ሳላቋርጥ ከነሐሴ 1 እስከ ነሐሴ 15 ህልም አለምኩ። ህልሙ እንዲህ ነበር። ልክ ግቢያችን ውስጥ እዚች መንገድ ላይ አንዷ አርካ በቅላለች። እሷ አርካ ስራ አህዮች፣ በቅሎች፣ ግመሎችና ሰዎች ከዝናብ ተጠልለዋል። እሳት ከአርካዋ ስር ይነዳል። ይህ ህልም እንዳለ ሳይለወጥ እንደሚነቃነቅ ፎቶግራፍ ሆኖ ለ15 ቀኖች ታየኝ። ለአባቴ በነግረው የልጅ ቅዠት ብሎ በንቀት ከነ ህልም የረሳኝ። የፍልሰታ ጦም መጨረሻ ለፍስክ ተቀምጠን በጣም ስለጨነቀኝ 12 ቡና ጠጪዎች መሃል በመማረር ህልሜን ደግሜ ተናገርኩ። ይህን የሰሙት ጋሼ ደጋጎ ራሳቸውን ነቀነቁና ማርያም እንዲያ ያደረገችው ነው፣ ለልጅ ይታየዋል፣ አባቴ ነግሮኛል፣ ይሄ ቤት የተሰራበት ቦታ የነጋዴ ማረፊያ ነበር ብሎ፣ ትልቅ መንገድ ነበረበት፣ ነጋዴ መዝመቻ። ዋርካውስ አለ አባቴ በንቀት። የጣሊያን ቦምብ መታው፣ ያውም ሁለት ትላልቁ። ቦምብ ላይ ነዋ ቤቴን የሰራሁት አለ አባቴ እየሳቀ። ተከትለውት ሳቁ። ህልሜ ግን እኔን አላሳቀኝም። ደጋጎ ካብራሩ በኋላም አልሳቅሁም። ከቤታችን መሰረት ስር የገላይ ክብደትና የቡና ጠጪዎች ሚዛን ያረፈበት ተራራና በረሃ አቋርጦ የመጣ አገሪቷን የሰበሰበ ጀግና መንገድ አለ። እዛ ቤት ውስጥ ስመላለስ ስተኛ ስጫወትና ስበላው ዘተ። አንዳንድ ሌሊት ግን ባሩድ ሳይሆን የተቃጠለ አጥንትና የሰው ቆዳ ጠረን ከእንቅልፌ ይቀሰቅሰኛል። መሬት የህዝቦች ነው ያልኩት በዲያሌክቲካል ማቴሪያሊዝም ተመርቼ አልነበርም። ሺህ ዓመታት ከኖርክበትና ከሞትክለት ዘር ማንዘር ከተቀበረበት ይሄ ጠረን ያንተ አይደለ። መሬት የህዝቦች ነው ያልኩት በዚህ ጠረን ፍልስፍና ነው። ሶስተኛዋ መንገድ። ይህች መንገድ ሁለተኛዋን አትሽርም። አንድ ሰው አሞራ መሆን ቢችል
ወይ ማውሮፕላን አብራሪ ቢሆንና ወደ ሰማይ ወጥቶም የመንደረን የመንገድ ስርዓት ቢቃኝ የሚያዩ ማከሉን መሰየም የሚከብድ ጠመዝማዛ መጥረጊያ ፈረሰው ሽረሪት ድር ነው። ይሄ ተመልካች የሚገነዘበው ተደጋጋሚ ተይንት ከእያንዳንዱ ግቢ መውጫ ላይ የሚነሱትን ትናንሽ አዋራማ መንገዶች ነው። እነዚህ ትናንሾች እንደመትን ተሰብስበው ትልቁን ያፈር መንገድ ይከላከላሉ። ከቤት ደጃፍ በተጠማዘዘ ስልት ዋናው የሰፈር የኮረኮንች መንገድ የምታስገባ እርዝመቱ 400 ሜትር ያህል ስፋቱ አንድ እርምጃ ያህል የሆነ በየጉድጓዶቿ ላይ ድቡልቡልና ሰታታ ድንጋዮች የተነጠፉባት የመጋቢዎች መጋቢ መንገድ አለች። ክረምት ክረምት መንገዷ ሁለት የተቆራኙ የባህሪ ለውጦች ታሳያለች። የመጀመሪያው መሃሉ ጭቃና የሚያዳልጥ ሲሆን ዳርና ዳሩ ግን ጎፈር ያምሳር ይሆናል። በጋ በጋ ሳሩ ይደርቅና እነዚህን ሁለቱን የሚለያቸው ነገር ቢኖር ልምድ ያቀናበረው ነሲበኛ የርምጃ ባህላችን እየተመተመ የገነባው ነጭ የተደባለቀበት ያፈር መቀነት ብቻ ይሆናል። በጠቅላላ አራት ኩርባዎች አሏት። የመጀመሪያዋ ኩርባ ነካሱ ቤት ስትደርስ የመንገድነት ልውናዋ እንዳይጠፋ ወደ ግራ የታጠፈችዋ ናት። ሁለተኛዋ ኩርባ በጎርፍ የተሸረሸረ ዘባጣ ቦታ ስትደርስ ወደ ቀኝ የታጠፈችዋ ናት። ሶስተኛዋ የሰፈሩ ቆሻሻ መጣያ ቦታ ያለችው ሰፈርተኛው በአፍንጫው እየተመከረ የሰራት እንደ ደባ የምትሸት ገመምተኛ ቀንፍ ናት። አራተኛዋ ኩርባ ወጣት ናት። መሬቱ ተሸጦ ስለታጠረና እንደ ተለመደው መሄድ ስላልተቻለ ታፍኖ ላለመቅረት ሰፈርተኛው ማንንም ሳያማከር ቀላል አጭር አቅጣጫ ፈልጎ የፈጠራት ናት። ሌሎች ትናንሽ ኩርባዎች ቢኖርም በተጓዥልና መጠምዘዝ መታጠፍ የተባሉትን ቃላት ለመጠቀም የሚያደርሱ አይደሉም። መንገዷ በቤቶች ያጠርቢ ጋር እንደ ዘንጋ ዳንጀር የተሰባበረው ጠፍጣፋውና ሰርባዳው የሰፈራችን መልካ ምድር ላይ እንደ ወፍራም ስፌት አርፋለች። ስም የላትም። ደራሲዋ ነጠላ ስም የለውም። ሁላችን የሰራናት የየራሳችን የግል ዕቅዶችና የትርምሶቻችን ጭማቂ ናት። ማነው የሚነግረን በሹክታ የሚሆን በጩኸት እግሮቹ ትላንት ያረፉበትን ቦታ ኤግዚቢትም የሚያቀርብልን ማን ነው? ወፌ ቆመችን ጨርሼ ለተጓዥነት ስመረቅ የዓለምን ስፋት ለመጀመሪያ ጊዜ ያየሁባት መንገድ ናት። ብዙ ወዳጆችን እዚህ መንገድ ላይ አወቅሁ። ቤት ያልመጡ ብዙ የሰፈሬን ሰዎች በአይንና በስም እዚህ አየሁ። እንደ ሳራና እንደ ቤዛዊት ያማሩ የእድሜ እኩያዬን ልጃገረዶች እዚህ ተዋወቅሁ። አሰርጎ ሰማዬ በከዋክብት ወለምድርኒ አሰርጎ በጽጌያት ሰማዩን በከዋክብት ሸፍነውታል፣ ምድርንም በአበቦች አሳምሯታል። እዚህ መንገድ ላይ ስሙ በከፍታ ወይ በለዘብታ ወይም በቅብብል ያልተጠራ የሰፈር ሰው የለም። ስም ካፊያ ቢሆን ያልረጠበ ማን ነው? እዚህ አበጃቸውን የእግሮችን ማተሞች ያለማቋረጥ እንደሚደመሰሱና ሌላ ጊዜ ስመለስ ላገኛቸው አልችልም። አንዳንዴ ተጠናቁ ያልደረቀ አሳቻ ቦታ ጭፍርር ያለ ሳር ስር በጥብኛ እግሬ ማተም ሳደርግ ተመልሼ ስፈልጋት ትጠፋብኛለች። ቦታው ሲጠፋኝ አላገኘኋትም እንጂ አልጠፋችም በሚል ራሴን አጽናናለሁ። ያተምኳትም የእግሬ ቅርጽ እንደ ተጠበሰ ሸክላ ሥራ ክረምትና በጋ የሆነ ሳር ስር ፈዛ የምትኖር ይመስለኛል። ይህችን መንገድ የሚቀዱ ጅረት ለመሆን የሚያሽቃብጡ በተለይ በክረምት ሁለት ትልልቅ ቦዮች አሉ። በእነዚህ ቦዮች ላይ ሁለት የእንጨት ድልድዮች ተዘርግተዋል። እነዚህን ድልድዮች የክረምቷና ጭቃ እያበሰበሳቸው ወይም የተደገፉት ቦይ ግራና ቀኝ በውሃ እየተበላ ደጋግሞ የመፍረስ ሱስ አለባቸው። ታዲያ ሌላ ክረምት ዞሮ ሲመጣ የሰፈሩ ድር አለቆች ነዋሪውን ጨቅጭቀው የድሮውን የመሰሉ የእንጨት አልጋዎች ከጨፈቃና ከአጠና ቦዮቹ ላይ ይዘረጋሉ። ይህንንም ድልድይ እንለዋለን። እነዚህ ድልድዮች ክረምት ክረምት በዝናብ ረጥበው በጭቃ ስለሚያዳልጡ አንሸራቶት የሚወድቅ አንደኛውኑ ቦይ ውስጥ እንዳይገባ የአልጋው ዳርና ዳር
የጨፈቃ ከፋፎች ይመቱባቸዋል። ስምዖንን የነሽኮኮ ማድረግ የሚጨርሰው እዚህ ነበር። ግራጣቱ ላይ የወርቂት አይነት ቀለበት ነበረው። ከተከሻው ላይ ተሳፍሬ የደጋግም የሚሰማው የሚንቀዠቀዥ ንፋስ ወርቅዬና ስምዖንዬን ነበር። እንቅፋት መጥቶኝ ካውራጣቴ ጥፍር ስር ያለው ለስላሳ ስጋ ተልጦ እየተብከነከንኩ ያለቀስኩት እዚህ መንገድ ላይ ነው። ለብይና ለቆርኪ ጨዋታ ሞርና ቀስት ሰርቼ እዚች መንገድ ላይ ተኩራርቻለሁ። እዚች መንገድ ላይ ተራቁቻለሁ። በመራቅ የረጠቡ መስታወቶች፣ በሰልፍ የተደረደሩ የደቃቃ ቆርቆሮ ጭፍጭፎች እንዴት እንደሚያምሩ አወቁ። ለልደታ ለልደታ ልክ እንደናቶቻችን እኛም ልጆች የአባቶቻችንን ኪስን ፈትሻለን። ሳራ በቲበር ቸራሊያ ብስኩት አባቷ ለደሞዝ ጊዜ ይገዙላት ነበር። ማታ ላይ ከስራ እንደገቡ የገዙላትን ብስኩት ይዛ ከቤት ተወጣለች። በር ላይ ቆማ የበላይነቷን ለማሳየት ተደረድረንና አንዳንድ ብስኩት ታድለናለች። ያችን ያገኘናትን በቀስታ ስንበላ ይጨልማል። የሰፈር የምሽት ብስኩት ብስኩት ይላል ብል ማን ነው የሚፈርድብኝ? እኔና እሷ ብቻ ከቀረን ሌላ እንድትጨምርልኝና ይበቃል ያልቅብኛል ብላ እየዘለለች ቤቷ ትገባለች። በኋላም አድጌ ፓቲበር ብስኩቶች አሳድጄ ስገዛ ከወዲ ጠፋውን ድሮ ሳራ ያበላችኝን የመንገር ትዝታ ልተካ እንጂ እርቦኝ አይደለም ብል ማን አሰት ሊለኝ ነው? ቄሶችን እዚህ አየው። ባደፉ ብጫቂ ጨርቆች መስቀል ሸፍነው ያዙ። አፋቸውን እንደ ተለጎሙ ሁሉ ጸሎታቸውን፣ እርግማናቸውን፣ ምርቃታቸውን በለዘብታ የሚያጉተመትሙ። ከትምህርት ቤት የሚመለሱ አስተማሪዎችን አየሁ። ከቾካ መድ ሊያጸዱ እጆቻቸውን በጭብጨባ አሁንም አሁንም ሲያራግፉ፣ በፀሐይ ኩታቸውን በአመልካች ጣታቸው ኩላብ ትከሻቸው ላይ አንጠልጥለው እየዘፈኑ የሚሄዱ ጎልማሶችን አየሁ። ጋሽ ሸገን የሙዚቃ ስለሚወድ ሁልጊዜ ካሴት ይገዛል። አዲስ ዘፈን እንደወጣ የምናውቀው ዋኖስ ከቤታቸው ውጪ በረንዳ ላይ ቴፕ አውጥታ ስታዘፍን ነው። እዚህ መንገድ ላይ ሙሉ ቀንን ሰምተናል። ጥላሁንን ሰምተናል። ሂሩትን አዳምጠናል። ጃርክ ጀርከናል። ቡጊያም ቦግቡገናል። ትዊስት ተውስተናል። እዚህ መንገድ ላይ የሐረር ሰንጋ ተጥሎ ቅርጫ ስጋ ተዘርግቶ ሕፃናት ተመልምለን በዛፍ ቅጠል ዝንቦችን እሽ ብለናል። እኛ ቆመንጠሬ ስጋ ስናሸት እዛ ትላልቆች ምላስና ሰንበር በሚጥሚጣ ሲበሉ ተጉበቱ ስጧቸው እያሉ ግን አልሰጡንም። እዛ የተዘረገፈው ፈርስ ውስጥ ያለው ሳሪ ማን ነው? ከብቱ የላሰው ያሞሌ ደንደሴ ማን ነበር? ዝገት ሰላጣ ያስመሰላት ባልተሳካ መልክ አክርማ ጥላ ስር የተደበቀች 10 ሳንቲም ያገኘሁት እዚህ መንገድ ዳር ነው። ሳንቲሟ ፊት ለፊት ያለው አንበሳና ከጀርባው የነበሩት ንጉሠ ነገሥት በዝገት ተልሰው ያለቁ። ንጉሠ ነገሥቱ ለምን በጎን ተነሱ? ሩቅ ሲያዩ ማንን ነበር የሚያዩት? ላጲሳቸው የሸበተ ተሰነጣጥቀው የደለደሙ አደይ ቀለማቸው የረገፈ ደካማ መጻፊያ እርሳሶች እዚያ አግኝቻለሁ። ምን ጽፈው ነበር? ዋኑስን አባቷ ሸገኔ መጻፍ አንብብ እያለ ከግቢ መውጣት ቢከለክላትም ስትዘፍን እንሰማታለን። አዋሳ ላንጋኖ ለሽርሽር ሄጅ ያየው ሽ ስትል ከአጥር ውጭ ቆመን አዋሳ ብለን ጠርተናታል። ዘፈኗን አቋርጣ እንደ ለመደችውና እንዳስለመደችን ትስቅና ያቋረጠችው ዘፈኗን ትቀጥላለች። ደንሴ ሳራ ከማንም የበለጠ ሸርክ የሆነችው እዚህ መንገድ ላይ ነው። እግረኛ ያለሰለሰው መንገድ መሃል ገመድ ለብቻዋ እያዞረች ስትዘል ችሎታዋን አድንቄ የበለጠ የወደድኳት እዚሁ ነው። የጥርሷ ላቃ የሚያባብል ነበር። መጀመሪያ የሳምኳት እዚህ መንገድ ላይ ነው። ሮጬ ሄጄ ሳታስበው አፏን ስሜ ደንግጣ መንገድ መሃል እንደቆመች እፍረቴ እያባረረኝ
እስክደክም የሸሸውበት በመውደድ የታመሙ የአስር ሰዎች ደቦል ስሜት ትንሽ ልቤ ውስጥ ተጎስቁሶ ነበር። በተገረበበ በር ፍርሃቴን አሸንፌ በመተፋፈር ስንተያዩአልን ከቤቱ አራቅ ብዬ እፍረቴን እንደለው ገጼ ላይ የፈገግታ አልበት ደፋሁ። አንጀቴ ውስጥ ፍም የመሰለ ጥያቄ ሲብላላ ነበር። ያኔ ከንፈሮቹ አንድ ጥጥ የለሰለሱ እንደነበሩ ከኔ ቀድሞ ማናወቀ። አቶ አሰፋ ባለቤታቸውን ትዬ ይውዳርን እያራራጡ ሲደበድቡ ያየሁት እዚህ መንገድ ላይ ነው። ያቺ ቂጣ መሮጧ ነው ካልቻለችበት አፏን አትይስም ሲሏቸውም ሰማሁ። የትዬ ይውዳር ቀሚስ በነፋስ ወደ ላይ ሲነሳ ድንኳን ያስንቅ ነበር። ታች ቦይ ውስጥ ነበርኩ። ሳር ውስጥ የጠፋብኝን ሸራቋ ስለወጣ ሳራ ለመጀመሪያ ጊዜ ስትሸናየዋት። ሳራ ከመንገድ በኩል ቦይ ጠርዝ ላይ ናት። ሮጣ መጥታ ቁጢጥ ብላ ከእግሮቿ መሃል የሚጤስ ውሃ ሶስት ጫማ ርቀት አሳልፋ ስትረጭ እኔ ልቢስተኝም ውሃው የተንደላቀቀ 10 ዓመት ያልሞላውን ልጅነቷን አየሁ። ብዙ ቀን ገረመኝ። ከዕለታት አንድ ቀን የጋሼ ደጋጎ ልጅ ፍስሐ እጁን ኪሱ ከቶ አይኖቹን ከድኖ የጥላሁን ገሰሰን ኮቱም እያፏጨ ቀጥ ብሎ ቆሞ አየነው። ከዛሬ ጀምሮ በአይኔ ማየት አቁሜያለሁ ብሎን አውቶቡስ ተሳፍሮ ወደ ከተማ መሃል ገባ። ሲኒማይቶ ሲመለስ እንዴት የአውቶቡስ ቁጥር አውቆ እንደተሳፈረ፣ እንዴት ትኬት ማስቆረጥ እንደቻለ፣ እንዴት ገብቶ ፊልም እንዳየ ስንጠይቀው ሁሉን ነገር በጭንቅላቴና በልቦናዬ ብቻ ነው የምሰራው አለን። ፍስሐ ቢጫል ነው። ሲመሽ የሰፈር ሴቶች ግራና ቀኝ እያወሩ ትናንሽ ድንኳኖች መስለው ግብር ውሃ ሊወጡ በሰልፍ የሚሄዱበት መንገድ ይሄ ነው። ጫጩት ማብቀል የጀመረ እንቁላል ፈርጦ ያየሁት እዚህ መንገድ ነው። ቆሜ ለምን እንደፈረጠ ራሴን ስጠይቅ የሚሄድበት ትንቢት ትዝ አላለኝም። ልጅ ይታየዋል ቢባልም በጣም ተራ ልጅ ነበርኩ። ደሜ ተነከረ። ጉንዳን የወረረው ቢላ ያየሁት እዚህ መንገድ ላይ ነው። እንትና ማን ነው ስሙ ጠፋኝ፣ ደሙ የሰው ነው ሲለኝ ነበር። አላምነውምና ለሐሳዊ ውሩ ለፍስሐ ቢጩ ብናሳየው የሟርት ቢላ ነው ብሎ መንገድ ዳር ወዳለ በጋ ያልመለጠው አረንጓዴ ኩሬ ውስጥ ወረወረው። ሟርት ምን ማለት እንደሆነ ያን ያልገባኝም ደንቆሮነቴን ያወቅሁበት መንገድ ነው። ቤዛዊት ቤት ግቢ የዝንጀሮ ቆለጥ ነበር። በፀሐያማ የበጋ ቀናት በምቾቱ ተስቦ ከአጥር ውጭ የተንሸረገገውን ወይናማ ፍሬውን እየዘለልኩ በጥሼ የለበሰውን አቧራ ሳላጸዳ በልቻለሁ። አበባዎችን ካማሩበት አውልቄ ወለላቸውን መጥምጫለሁ። አባቷ ችግኙ ከአንኮበር የመጣ ነው ሲሉ ሰምቻለሁ። አንኮበር የት ነው? እግር አለው ቦታው? እግር አለው ችግኙ? የፈራውን ሕፃን አባቱ ደጃፋቸው ቆመው ሰገራውን ሲያስጥሉት በጨለማ ከቤቱ መራቅ ፈርቶ መንገዱ ዳር ተጸዳርቶ ሲነጋ መሃሏ ላይ ነጭ ድንጋይ የወደቀባት ጥቁር አይነ ምድር ኩይሳ ያየሁት እዚህ ነው። ይህ አንድ የሰፈር የመልካ ምድር ነው፣ በካርታ ያልተቀለመ። የተከራየ ብስክሌት እየጋለብኩ ቁጥር ስፍር የሌለው ጊዜ ወድቅ ያለው ቁስሌም ውስጥ የሰፈር አቧራ ተቸንክሯል። የመዳፎቼን የቆዳ ግፋፊዎች እየየ እያልኳን ስቻቸዋለሁ። የቁስሌ ቅመሙ ረቂቅና ጥልቅ ነበር። ቡናማው ሰቀቀኔ ቀያቴው ሳቄ ነበር። ሳንባችን እስኪችል እዚህ ሮጥን። ከሱቅ ሱቅ፣ ከስልክንጨት ስልክንጨት፣ ከጎልጎል ከቅንድባችንና ከግንባራችን የወረደውን ላብና ከመሬት ያረገውን አፈር በብሌኖቻችን ጠጥተናል። የአይኖቻችን ጥቁረት እንደ መረሬ ነበር። የጣቶቻችን ጥፍሮች በጉድፍ ሞልተው ለቤታችን ገብተን በራሳችን ሳናፈር ወላጆቻችንን ሳንፈራ ሳንታጠብ እንበላለን። አንጀታችን ውስጥ ያች መንገድ አለች። የጡንቻዎቻችን ሥጋ፣ የደማችን ቀለም እንደዚያ መንገድ አፈር ጥቁርና ቀይ ነው። አጥንቶቻችን
እንደዚያ መንገድ ድንጋዮች ጠንካራ ነበሩ። ለሁለት ተገምሳ ዘይት የፈሰሰባት ስኳር የተነሰነሰባት ነጭ ዳቦ ከኑረዲን ሱቅ ገዝቼ ከመንገደኛ ተቻይኖች ሸሽቼ አረም ያጠረው ግድግዳ ተደግፌ የኑግላብ በጣቶች መሃል እየወረደ የበላሁት እዚህ ነው። እዚህ መንገድ ላይ ተጣልተናል። ትንንሽ ጥል፣ ትንንሽ ግጭት፣ ትንሽ ትንሽ አማረረን። በርግማን ያስደነገጠን እዚህ መንገድ ላይ የእንተና አባት ብዙ ባልተረዳሁት ምክንያት ወገቤ ላይ በከዘራ መተውኛል። አስቤ ነበር ለምንን ወዳጆቼ በድፊው ፈሩ አሮጌ ቁምጣዎቻቸው እስኪረግፉ በዚህ ስቀውብኛል። የምለውጠው ነገር ስለሌለ አብሪያቸው ተንተክትቄያለሁ። እዚቹ መንገድ ዳር አንዱ አዛውንት ባልገባኝ ምክንያት ተከሸኝ ይዞ ከሌላ አዛውንት ጋር ስለት ያስካለ ቆሞ አውርቷል። እዚች መንገድ ላይ አንዱ ጫዋ ሌላውም ዱር ያድርገው መድበውኛል። ምክንያቱ አልተነገረኝም። የጭቅጭቅ ሀሁ በስሜታችን ደምሰር በጆሮአችንም እንደ ድምጽ አመልማሎ ከዚች መንገድ ላይ ተጋብቶብን ነበር። እዚች መንገድ ላይ ከቤተሰብና ካዛውንት ጋር ሲራመተን ስንቷን ጫዋ ልጅ አገረድ መጥፎ ስም ሰጥተናታል። ስንቱንስ ተባይ ጫዋ ብለናል። እዚህ መንገድ ላይ ያልተፈጨባት ልጅ አገረዳለች። ትንሽ አማረች ኮረዳነቷ ደረቷ ላይ የተነበበ ደብተሯ ለኩሸት ተነጥቃ የውሸት ይሁን የውነት የማይለይ ለቅሶ ያላለቀሰች ማናለች። በሁኔታቸው ስቀናል። በጎረምሳ አፍ በጎረምሳ ቃል እየተበሻሸቀን የ16 ዓመት ሸንጎበቶቻችን የአባራ ሶሞሊኖ ሰብስበው የጃጅ ሰፈራ ድማስ እንደ ድንኳን እስኪው ለበለብ ተገፋፍተን የለ ትከሻ ለትከሻ ገጥመን ስንጓዝ በዚህች መንገድ ላይ ነው። የኑረዲን እህት መሪማን ግድግዳ የፈረሰ ማድቤቷ ውስጥ ገለዋን ስትተጣጠብ ከዚህ መንገድ ዳር ተሸውኬ ነው ያየኋት። እንደ ደረሰ ብርቱካን ቢጫ ነበረች። መሪማ ብዙ ብዙ የሚያማምሩ ነገሮች ነበሯት። የተቆሉ የቡና ፍሬ መሰሉ አይኖች፣ ነፋስ የሚያቆለጳጵሰው ጸጉር፣ ሁለቱም መዳፎቿ ላይ የንሶስላ ሐረጎች። አባቷ ጧት ማታ የሚያወሩት ስለ ጀጎል። እሷን ማጫወት ፈራ ነበር። ዝምታው ያስፈራኝ ነበር። መንገዱ ባይኖር ሱቁ አለ፣ ሱቁ ባይኖር ኑረዲን አለ፣ ኑረዲን ባይኖር መሪማ አለች፣ መሪማ ባትኖር እንዴት ነበር ጀጎልን የማልመው? የሐረርንስ መልካም ቀለም እሷን ለማየት በቀን 10 ጊዜ ከረሜላ ለመግዛት ተመላልሻለሁ። ሲነጋ ጀምሮ መሪማ ስታየው የምትውለው የታደለው መንገድ ይሄ ነው። ከነዚያ በስሱ የተቆሉ ቡናዎች ከመሰሉ አይኖቿ ስር እጆቻችንን ሱሪ ኪሶቻችን ከተን እንደ አላፊ አግዳሚ ውልብ ውልብ ብለን ከመሪማ ፈገግታ ቀላውጠናል። ስንቴ እኔ ልብ ሳልለው አይታኝ ይሆን? በዚህ ስንቴ ተጽናንቼ ነበር። የበለጠ የሚያውቃት ማን ነው በተባለ ልጅነት ፉክክር ራቁቷን እንዳየኋት ምስጢሬን አውጥቼ ተናግሬ ወሬውን አይንቶ ገላዋን ስትታጠብ አጮልቅ ያየሁበት ቀዳዳ በሳምንቱ ተጋርዶ በፍረት ስንቴ አይኖቿን ላለማየት በጠመዝማዛ ጎዳና ተሽሎክሎክ ያለሁ። የምስጢርን መሠረታዊነት የተማርኩት እዚህ ነው። ከሱቋና ከቤቷ የሚወጣው ጣፋጭ ቅመም ጠረን በዚህ መንገድ ሲያልፍ ያልሸተተው አለ ወይ? ስኳር ሊገዛ ሱቋ ግንባር ቆሞ አፉን በጉሙ ሞልቶ ያልሄደ? በዚህ መንገድ ላይ ባለብልጭልጭ ነጠላዋን ተከናንባ ስትሄድ ልቡ ያልተረበሸ የተክልያ ማኝ አለ? ፍልሰታ እየጦምኩ በህልሜ ስተኛት በፀጉሯ ሙሉ የዚች መንገድ አቧራ ነበር። እንትና ለሳራ ደብዳቤ ጽፎ ጠፍቶበት በእንትና ተገኝቶ የሰፈር ጩጬ እስኪ ሰማይ ተነበበው እዚህ ነበር። ኩላሊቴ በቅናት እንደ ቅን ውርስ ተነቃነቀ። ገጼን በመስታወት እንደ ወይዘሮ አስራ አስር ጊዜ አየሁ። በየጎዳናው በየግድግዳው ወረቀት ስበትን ስለጥፍ የመሪማን ሱቅ ግድግዳውን አልነካውም። ሊነካይ ቃጣውን አብሮ አደጌን ቀልቃላ አግራኝ የተቆጣሁት እዚህች ያደግኩባት መንገድ ላይ ነው። ከሆድ ያባውን ብቅል ያወጣዋል፣
ወደ ሆዲ አባውን ንቃት ያወጣው አለ ተሸጋገርኩት። እዚች መንገድ ጠርዝ ላይ ያለች አንዲት አልባሌ ሱቅ ጀርባ ለጥናት ክበብ ተጎዝጉዤ ነው። የፓምፍሌት ደካማ አውቀት ከቅራሬ ቀጠነ። እዚህ ነው በጣቶች የጠቅሽ የጠባሁት። ካስተማርናቸው አትጨምሩ አትቀንሱ የተባለው ወረቀት ቀይቀብቼ ለላባዶሮ ጮህኩት። እዚች ቤት መከዳ ላይ ነው ሳራ ባንዳናት የተባልኩት። ሳራም ካዲ ነው እንደምትለኝ የሰማሁት። እዚች ቦታ ላይ ነው በድግድግ ሌሊት አምባገነን ፋሽስታው የምርጥ መኮንኖችን መንግስት ለመጣል የኤሌክትሪክ ሽቦዎች ላይ ተቃውሞዬን ሰቅያለሁ። በየቀዳዳው አብራኝ ስላልሆነች የወዳጄን የሳራን ስም አጥፍቻለሁ። ስሟን ለበላይ የባንዳ ሸርሙጣ ብዬ አስተላልፌያለሁ። አብሬያቸው ያደግሁት ሁሉ ካሱን ጨምሮ የተቀጭ ስም ዝርዝራቸውን አንብቤያለሁ። አብሮ ማደግን ፉርሻ አደረግናት። በልጅነቴ በሰበሰብኩት ዕውቀትና መታመን ገበና በማውቄ ሳራን አስገድያለሁ። ካሱን ሰቅየዋለሁ። ፍቅር መደባዊ ነው አልኩ። እኔ እዚህ ማዶ ሌላው እዚያ ማዶ አለቱ ፍቅራችን ማሟ እንደበረዶ። ከዚያች ከመሪ ማሱቅ ፊት ለፊት በሚያቃጥል የግንቦት ፀሐይ ስር በዚያ የመገንቢያ ወራት መልከ መልካሟ ሳራ ጥይት በቅንጧ ገብቶ እንደ ቀልድ ወድቃ አየኋት። መረሬው በደሟ ስለተቀዶ ነበር። አንጀቴ ውስጥ ግን ከእጇ የበላሁት እንጀራ በሳምባዎቼ የማግሁት ጠረኗ ፊቴ ላይ የፊቷ ንክኪ ከንፈሮቼ ላይ የልጅነቷ ከንፈሮች ነበሩ። ዲሲፕሊኔ አይረን ነውና በዚህች ጎዳና ላይ ዘነጋኋት። በአንጎሌ ባህር የሚዋኙት የማላውቃቸው መመሪያዎች ነበሩ። የሻሪሻሪ ህግን ተምሬ የረሳሁትም እዚህ ነው። ሳራ የስምንቶ ቤት አስገብታ ስላስገደልኳት በበቀል ውስጥ እግሮቼን በሽቦ መታቻቸው። የምኒልክ ወስናቸውን እሸት እሸት እያፏጨው በተንጎራደድኩበት ጎዳና በወፌ ላላለቀስኩ እየዬ እንደ ተዘነታተረ ያደፋን ሶና እዚች ሰፈሬ ጎዳና ላይ ወድቋል። እዚች መንገድ ላይ ለደጃዝማች ተሰማ ሰግደናል። አብዮት ጠባቂ ስናይ መንገድ አጥፈናል። በዲሞት ፈር ተመተናል። በኮልት ጥለናል። በዚች መንገድ አቧራ በዚች መንገድ አፈር ላይ ሁሉም ያቅሙን የራሱን አላፊ የራሱን ዛሬ የራሱን ትንቢት ጭሯል። መንጎል መዘን እዚያው አልካ ውስጥ ነክረን ብራና ላይ ብንቸከችክ ድጓችን አይሆንም። አራተኛው መንገድ። ይሄ መንገድ በምንም በምንም ሶስተኛዋን አይሽርም። ይሄ ጎዳና ከፊል ኮረኮንች ከፊል አስፋልት ሲሆን የኮረኮንቹ ርዝመት በግምት 2 ኪሎ ሜትር ይሆናል። እንደ ደጋን ይቀነፍና ወደ ከተማው ንብረት ከሚወስደው ዋና የአስፋልት መንገድ ጋር እያፈረ ይገናኛል። በመንገዱ ጠርዝ ግራና ቀኝ ብዙ ሱቆችና መጠጥ ቤቶች አሉ። አስፋልቱ እንድትሰራ የተደረገው በደጃዝማች ተሰማ ትእዛዝ ነው ይባላል። ደጃዝማችን ባይን ያጫቸው አላውቅም። ክረምት ክረምት ዝናብ ሲያፈርሳት በጋ በጋ ደግሞ የማዘጋጃ ቤት ጠጋኞች ይመጡና እንደ ሱሪ ትጣፋለች። ያኔ በዚህ በሬንጃ ቀረኑን እኮ ይባላል። ብዙ መኪናዎች አይመላለሱባትም። ያፈር መንገዱ በሰውና በተፈጥሮ ንፈል የተፈጠረ ነው። ከዋናው አስፋልት መንገድ ከጠቅላይ ግዛቶች በሚመጡ ዚታዎች በሚያዩን በማናያቸው መሰስ እያሉ በሚሄዱ የቤት መኪናዎች ሲወጡ በመገረም ቆመን እያየን ከየት አመጡት እያለን የሚሰሩት የጠፋቸው እጆቻችን በግብታዊ ንቅናቄ ብብቶቻችንን እያከቁ ማረፊያ ከተባለው ደናም ጉብታ ክረምቱ አፈር ሸርሽሮ ዚያምጥቶ በደፋው ከማናውቀው አቅጣጫ ነፋስ እየነዳ ባመጣው ጸጉሩ በቁጣው ቆሞ ከሚጮህ የውሻ ጀርባ ላይ ከዚያ ከዶሮ እርባታው ቅንቅኑን ያለማቋረጥ ከሚነሰንስ በራሪ ከወዲያም ከከብት እርባታው ከፈራረሰ ኩበት ላይ በሚያብረቀርቁ ዝንቦች እየተረበሸ ከሚመጣው ከዚያች መንገድ ዳር ካለሽ ትንሽ ደን ሲመሽ ሲቸግርና ሲያንቀዠቅዥ ተጓዥና ሰፈርተኛ
ድንጋይ ወይ ወረቀት ወይ ሰላማዊ ቅጠል በብብቱ ሸሽጎ ለተፈጥሮ ኃይል ጁን ሰጥቶ አፍረቱን ጥሎ ከመቀመጥባት ከዚያም ያበባርሻ ከሱፋ በጎሽ ላይ ከጽጌረዳና ከማርጋሬታዎች ላይ ንብ ከተገላበጠበት አዋራ ይሄ መንገድ ጠርዝም ነው የሰፈራችን ጠባብ የመተዋወቅ ያብረን በልተን ያብረን ጠጥተን የመያያዝ መረቡ አደጋ ላይ የሚወድቀው ከዚህች ጠርዝ ጀምሮ ነው። አብሮ አደጋችንን የሚያስከነዳ አዲስ የሩቅ ጓደኛ የምንተዋወቀው እዚህ ነው። መራራቅ የምንጀምረው የመራራቅ ስልጠና የምንጀምረው እዚህ ነው። በስተግራ ትልቅ ጉብ አለ ማረፊያ የተባለ እሁድ እዚያ ላይ ቤተሰብና ሕፃናት ወጥተው ይጫወታሉ። አየርና ሳር ይበላሉ። የጉብታው ጫፍ ላይ ዋርካ አለ። ዋርካዋ ክረምትና በጋ አረንጓዴ እንደነበረች አስታውሳለሁ። አንዳንዴ ማን እንደሆኑ የማናውቃቸው ወርቅማ ጸጉር ያላቸው በጎች እንደ ሽምብራ ይፈሱበት ነበር። ጦስኛ ጣፈጠው በአታቸው ማማሩ አበበ ተሰማ ምን አለው? ሰዎች እሷ ሰር ተደርድረው የዓለምን መጨረሻ የሚጠብቁ ይመስሉ ነበር። ከታቾኝ እነኚህን ሳያቸው የሚነቃነቃፋቸው በጸሎት የሚተክዝ ይመስላል። ከከተማ መሃል የሚመጡና ወደ መሃል ከተማ የሚገቡ ታክሲ ተሳፋሪዎች እዚያ ግራር ሰፈር አወርደኝ ማለት ልማዳቸው ነው። ግራር ሰፈር ሲባል ጠላ ነበር። ዋርካ አይደለ? ግራርን ከታ መጡት። የቀጥር ፀሐይ አዳክሞን ዳገቱን እየተጎተተን ወጥተን ጫማዎቻችን እግሮቻችን በአቧራ እንደተሸፈኑ ጥላዋ ስርና ናውዛለን። ታች የሚያልፍ ሰው ላይ ትንሽ ልጅነታችንን በቁጥቋጦ ከልለን ድንጋይና ቋስ ወርወረናል። የሚወረውር ይወርውርባችሁ፣ ወርዋሪ ይላክባችሁ፣ ስራ አፈት የስራ አፈት ሽንት ጨዋታ ጠፋ ያልተረገማለ። ከሌላ ሰፈር ልጆች ጋር ግራሬ ብለው ስለጠሩን ተጎሳስመናል። ያልቆሰላለ የበቀልንበትን አፍረንበታል። ከኛ ያማረ ችግኝ ማን ነበር? እዚህ መንገድ ዳር ያለችው ዋርካ ላይ ታላቅ በኋላ ቁራ የታየበት ጊዜ ነበር። ሟርት ነው ተብሎ ሰፈርተኛውን እንቅልፍ የነሳ እንደሚሉን የክንፉ ላባዎች ስለት ያላቸው ቢላዎች ነበሩ። እንዳሉን በሰማይ ዝቅ ብሎ ሲበር ከዓይኖቹ ጭስ ይወጣል። በጨለማ ሲበር የሚታየው ፍም ነው። እንደነገሩን ዘፈኑ ለቅሶ ይመስላል። ሌሊት በ12 ሰዓት ከዋርካዋ ላይ ተነስቶ ወደሚሄድበት ይሄዳል። እንደተረኩልን ማታ ከሌሊቱ 6 ሰዓት ሲሆን ወደ ዋርካዋ ይመጣል። የማንንም ተረት አልፈራንም። በቀጥር ያጠላ ስሩ ጨፍረናል። እንዲሁም ሌላ ሌላ የግንቦት አድባርን ንፍሮ እዚህ በጥጋ በረጭተናል። ማን ሰማ ከሳራ ጋር በልጅነታችን የቅርብና የርቀት ጂኦግራፊ ጠፍቶን ወይ በፍቅር ትራኮማ ተመረዘን የሚንቀጠቀጡ እጆቼ ጭኖቿ መሃል አርፈው በአውዳ መታየር መሃል የሚያስገርም መረቅ እንደ ኦክስጅን እየሳብን መሳም ባለመደ አፋችን ፊታችንን እየተነካካን በመውደድ ያወራነው ማን ሰማ? ለእንቁጣጣሽ ሰካራም ጠጅ ቤት በድንጋይ ሲፈነክት ገንዘቡን ጠጣበት እንጂ መች ዘረፈው? ደረታቸውን የተመቶ መንገደኛው ይዘሮ አየር አጥሯቸው ውሃ ሲደፋባቸው ሕይወታቸውም ስታልፍ ያየሁት እዚህ ነው። ትርጉሙ ግን አልገባኝም። መለየትና መለያየት አልገባኝም። ላይመለሱ መሄድ አልገባኝም። የሴትዮዋ መልክ ስር የሰደደ ሽብር መምሰሉን አየሁ። ከዚያ ቆዳ ስር ሰው እንደነበር አልገባኝም። ሞት ንጹህ ይመስለኝ ነበር። የደበበን የሚያበራ ሉጫ ጸጉር ልብ ሳይል ከጀርባው ሄደን ምራቃችንን የቀባንበት እዚህ ነው። በዞማው ቀንተን ተስቆልን ነበር፣ ስቀንም ነበር። ከጎረቤት ጎረምሳ መዳራት ያፈረች ያሳደግናት ያጫወትናት ልጃገረድ የመድረሷን ወሬ ለመደበቅ ወደ ሌላ ሰፈር የተሻገረችው በጸጉረ ልውጥም የተሸኘችው እዚህ ነው። እኛ ፊት ተሽኮርምማ እዛ ሰፈር ላሉ እግር እንደምታነሳ የሰማነው እዚህ ነው። ከእኛ ሳምልጣ ስንቷ ዲቃላ ይዛ መጣች። ሽል በማስወረድ ራሷን ሰበረች። ውድድር የሰፋው እዚህ ነው። በሌሎች መንገዶች ላይ ያጠና ነው፣ በወሬ የተተከለ ደብዛዛ ሐሳብ ያከረር ነው እዚህ ነው። ሳራ
የጥላሁን ገሰሰን ዘፈን ኩሉን ማንኩላታል እየዘፈነች ጭኖቿ ተራሶች የነበሩ ደፋር እጄ ቀሚሷን ሲያነሳ እየተሽኮረመመች ገለል ብላ ችቦ የሞላ ሞገቧ ማርሸት ነው ቀለቧ እየዘፈነች ከግቢ ወጣች። ትንሹ አልጋይ ላይ ተጋድሜ ተቀምጣበት ነበረው የሞቀ ጨርቅ ላይ ጉንጨን አሳርፌ ዘፈኑን ቤቷ ገብታ ስትጨርስ ሰማዋት። ብያታለሁ ብዙ ሳንካርም እንዳልወደድኳት ሁሉ ጠጡ ጢጣ ከሌላ ሊጣላት ከፈራ ጋር አድሜ ጠጡ ጢጣ ዛሬዬ በትሩ ትንሽር ሙጣ ጠጡ ጢጣ ያገሬን ድምጽ የለሽም የምቀኝነት ፍልስፍና የጠልፎ መጣለንም ስነ ተረት የተማርኩት እዚህ ነው። ትርጉሙን እንዳወቀች ሁሉ ሳራፊቷን በክንዶቿ ጋርዳ ብትንሰቀሰቅ አንጀቴ እንዲህ አለ። ዮሴፍን የተዋወቅኩት እዚህ ጠርዝ ነው። ጸጉሩን ማመጠር የማይወድ በሞጥሟጣ አፉ ሲጋራ የሚያትጎለጉል ካርድ ጨዋታ የሚወድ በሴኮና በኮንካር ሻይ ቤት ውስጥ እየተሟገተ ከአባቴ ገንዘብ ወስጄ የማተርፍበት ከዜሮ ትርፉም ለሲጋራ ትርፉም የአባልነት መዋጮ ዮሴፍ አንደበቱ የሚጠመጠም የተጨቆነው ህዝብ ነጻ ካልወጣ የታሪክ ኃላፊነትን አልተወጣም ያለኝ የምሰራው ቁም ነገር ስላልነበረ እሺ አልኩት። እዚህ ጠርዝ ላይ ነው በዱለታ ሰፈሬን ማርክሲስት ላደርጋት የተነሳሁት። ያሞገሰኝን ዲሞክራት የጠላኝን ባንዳ እያልኩ የጋሻ ሰፋ ሚስቴ ውብዳር ጠጅ ባሰከረው አንድ ጠብደል በድንጋይ የተመቱት እዚህ ነው። ለምን መታት ሲሉት ቂጧ ለምን ከሚስቴ ቂጥ ተለቀ አላቸው። ጋሻ ሰፋ ረገሙት ቂጤንሳ ይህም ተረት እዚህ ነበር። የሙናና የዋኖስ አባት ሸገኔ በቀበሌያችን ሊቀመንበር ሆኖ ነበር። አላመች ቢለን በአጥር አሻግረን አርፎ እንዲቀመጥ አለበለዚያ ህዝባዊ እርምጃ እንደምንወስድበት ማስጠንቀቂያ ወረወርንላቸው። በመንገድ ሲሄዱ እንደማያውቁ ሆኜ ፍርሃታቸውን ጎልማሳ ገጻቸው ላይ ነበብኩ። በ16 ዓመቴ የ45 ዓመቱ ሰው ፍርሃት አሳቀኝ። እዚህ መንገድ ዳር ቤዛዊት ከአንድ የቤት መኪና ስትወርድ አየናት። የጫናትና የወረዳት ማን እንደሆነ ከማወቃችን በፊት ጠመድናት። በቅናት የደርግ አባል እንደሆነ ካወቅነው በኋላም ጠመድናት። በፖለቲካ ግን የቱ ነበር ልክ? መልሱን በየልባችን ይዘን ባፋችን ከፖለቲካ ተጣብቀን ደቃቆች ብንሆንም ግብዝነት ማን ከለከለን? ድምጻችን የጠራ ቢሆንም የአፋችንን ጉድፍ ማናየ? ከሳራ ጋር በጨለማ ሰው ሳያይ እዚያ ሽርኪ ሆቴል ያልተቀየረ አንሶላ ላይ ተጋድመን አብሮኝ ያደገ ገለዋ ውስጥ ገላዬ ተቸንክሮ እንዲያልኳት መራራ የትግል ወቅት ውስጥ እየገባን ነው። ፋሽስቶች ወድቀው ህዝባዊ መንግስት እንዲቋቋም እንታገል። ከአፏ ጥልቀት ቀድሞ ኩሉን ማንኩላታል ከሚወጣበት ሂሩት በቀለ ከተቀመጠችበት ከዚያ ስፍራ በረዶ ገነፈለ። ሙጥኛ ያዘኝ ስጋዋ ረገበ። ያበጡ ጡቶቿ ተነፈሱ። እኔ ለሷ እሷ ለኔ ለግላጋ የቸኮሉ ምላሶች ኮስታራ ቃሪያ ሆን በልቤ ውደም ያልኩ። የምወዳት ከጎኔ ተቦጭቃ እንደቀረች አውቄ ካልቤርጎ በዝን ላይ ስወጣ በመራቄ የተረጋጋሁት በመፈክሬም የተደሰትኩት ዳርማር ጫማዎቼ ስር የዚህ መንገድ አሸዋዎች በግዴለሽነት ሲንፏቀቁ ነው። አንድ ጠዋት ሁለት ወጣቶች ብርሃንና ለገሰ ደረታቸውን በጥይት ተመተው አናርኮን እናጠፋለን የሚል መፈክር ስር የተጋደሙት በዚህ መንደር ጎዳና ላይ ነው። ጸልዩ በእንተለኑ ተወልዶ ያደጉበት አቧራ የጆሮቻቸውን ቆሬ እንደ አየር ሞልቶት ገጻቸው መስመሮች ውስጥ የተጫወቱበት አፈር እንደ ወርቅ ዱቄት እየፈሰሰ ለገሰ አስገራሚ ኳስ ተጫዋች በመሆኑ ወደ ላይ የጠለዛት ኳስ የምትመለሰው ከሁለት ደቂቃ በኋላ ነበር። ስትመለስም ከፍቅሩ ብዛት የተነሳ አፉን ከፍቶ ይውጣታል። ብርሃን አንደበተ ርት ነበር። ምላሱ ላይ ሁሉ ነገር አምሮ የሚወጣ ቆሞ ሲያወራን ቃሉን ለመሰብሰብ እግሮቹ ስር ዶጮ ደቅነናል። አስፋልቱ መውጫ ላይ ከአውቶቡሱ መናኸሪያ አጠገብ የበላይ ጅቦ ፓስቲ ቤት አለ። በላይ ጅቦ
በእግሩ ላወካው ሊጤ ተንገበገበ። ዱቤ የማይወጣው ልጁ ደግሞ ጌታቸው ሌባው በፓስቲ ዘይት የደነደነ ጎርምሶ ጎርምሰን ስድባችንን ረስተን ስኳር ያደረግነው በጨካኝ ደደብነቱ የረካ መንግስት ከአባቱ ቤት አውጥቶ ግራሩ ስር በጥይት መጥቶ የጣለው ኖሮም ሄዶም ያልናፈቀን ጃን የናቅነውን ገሪ አድርገን የሾምነው እዚህ ነው። በስባሳ ባንዳ ብለን ጆሮ ግንዱን በጥይት የመታነው ሸገኔ ወድቆ በደም ተነክሮ ያጓራው እዚህ ነው። በጣር የሚላወሱ እጆቹ ወልዶ የከበደበትን እፍኝ የመንገድ አፈር አቅፈው ነበር። ሞተ ዘይይ መውት የማይሞት እሱ ሞተ። ሰላማዊ ለመምሰል ብዬ ቀብሮ ሄጄ ሴት ልጆቹ እንዴት ተንሰቅስቀው ሲያለቅሱ አየሁ። ሶስት ወሮች ሳይፈጸሙ የሚበሉት አጥተው ወደ ከተማ መሃል አልተሰደዱ። ከርሞ ከርሞ የሸረሞጡ እግሮቻቸው መሃል የተደበረ ሙርጤን አላዝናናሁም። ሙናስቀያሚ እንደ አባቷ ዋኖስ የምታምር ነበረች እንደ እናቷ። እናታቸውን ልጅ በመሆናችን ብንስታት ጌታቸው ጅቦ ወልደ ጅቦ የጠፋ ታሳስ ምሽት በባንዳ ጦር ስትተቀጠቅ ዮሐንስን አባት ተጠብቀ የመታህበትን ባሩድ የተደበቀው አንጀታችን ተቆርጦ ግን አልተቆረጠም ብለን የካድነው እዚች መንገድ ላይ ነው። በቀበሌ ተንጋግቼ ሳራ ፊትፊት ሆና ወደ ኮረብታው ተነርተን ዛፍ ትከሉ ስንባል እኔ በእለ ሰባት ችግኞችን ዘቅዝቄ ተከልኩ። እሷ የቆፈረችው ጥቁር አፈር ውስጥ ጓዴ ገብረ ወልድ 23 ዘቅዝቆ ተከለ። ጅል ካድሬዎቻችንን በጎሪጥ እያየን አንገዛም ብለን በሳቅሞትን ከእስር ስለቀቅ ተደብቄ ከለመድኩበት ወጥቼ አደባባይን በሲጋራ ጢስ የተቀናቀንኩት እዚህ ነው። የኮረብታችን ችግኞች አልፋፉም፣ ዛፎች አልበቀሉም። ትንባሁዬን እየተረኮስኩ በኩርፌ የምተላለፋት ሳራ ላይ ሳቅሁ። እዚህች ያደግንባት መንገድ ላይ ቂም በቂም ተጨማልቀናል። ሁላችንንም ላጠፋ ሞት እዚህች ጎዳና ላይ ሰግደናል። የበጋ ቧራ የለበሰው አስፋልት ውስጥ ልክኛን የመሰለ የመኪና ጎማዎች የማይረጉ ሰንበሮችን ይሰራሉ። ክረምት ክረምት በጫማዎቻችንና በሱሪዎቻችን የቱቦ ጥለት ከጭቃ ጋር የቦካ የሰፈር ልጆች ደም ተጣብቆን እንደ ንጥር ጀብዱ አዝለነው እንንተራተታለን። ወደ ሌላ ጎዳና እንገባለን። እንደ ወንድ ለመሰየም በተገላቢጦ ጊዜ አይኖቼን ፈጥነው የሸበቱት ከፖለቲካ ኩርፊያ ወደ ደፋር ብልግናም የገባሁት ያችን ባለትዳር ሴት ሳልደበቅ የሳምኩት ሁለት ያጠጣ ደረቷን በፍትወት ያለብኩት እዚህ ነው። የማውቃቸው ገና ስንወለድ ትንቢታችንን የደረሱ ከዋክብትን አንጋጥጬ አይቼ የሳቅሁባቸው እዚህ ነው። ኢማሌ ድሆች በጨለማ ጎዳና ላይ ሲገጥሙኝ አብረውኝ እንዳላደጉ እነሱም ወገባቸው እንዳበሱ ሽጉጣቸውን ሊነካኩ እኔም እንዳላየ ሲጋራዬን ቡሽ አስፋልት ላይ ጥዬ አንገቴን ሰብሬ ፍሙን በእግሬ አጠፋው። እነሱን በጆሮዎች እያዳመጥኩ ዛሬስ ከማን ጋር ላውራ? ፊቶች ይሸሹኛል፣ ሁሉም ወንድሙን በጎሪጥ ያያል። ያ መንገድ ከፊሉ ደም ነው። ያም ኮራ፣ ይህም ኮራ፣ ያችም ኮራች፣ እኔም ኮራው። ኩሩ ለኩሩ ይህች መንገድ ኢትዮጵያ የምትባል አገር ውስጥ አለች ብለን ኮራን። በምን መኩራት እንዳለብን መችና የተምረናል። እኔና ሳራ፣ እኔ ስሟን እሷም ስሜን በጨዋታ ያደጉ ስሞቻችንን ደም ቀብተን ሬት ለቅልቀን ያጨለምነው እዚህ ነው። እኛ ነበርን ስንወለድ ስኳር የለበሱ ልቦቻችን ጎርምሰን ስንላላሳቸው ሬት ያፈሰሱት በልጅነታችን መጥመጠን ጨርሰናቸው ይሆን? አምስተኛው መንገድ። ይሄ መንገድ አራተኛውን አይሽርም። ይሄ ከተማችን አንዱ ደንዳኔ ነው። የዱባ ለም ብስኩት ቤት እየታከከ እየተጠማዘዘ ያልፍና እንደ ባላ ሆኖ አንዱ ክንፍ ወደ አራዳው ንብረት ይጠፋል፣ ሌላው ክንፍ ወደማላውቀው ገጠር ይሰወራል። የአገሬን ስፋት የተላመድኩት እዚህ ነው። የከተማዬን ወርድና ቁመት የገመትኩት እዚህ ነው። ቀንቀኔ ነትሪዎች ወደ ሐረር፣ ወደ ጎጃም፣ ወደ አርሲ
ወደ ሲዳሞ ወደ ጋሞ ወደ ጅማ እየተከታተሉ ይነዳሉ። ለሊት በለወሳስ ድምጽ እንደ አፎይ ደረስኩ። ለምን እንዲህ ለፋለው ያሰቡ እየመሰሉ ከተማዬ ገላይ ሰርጋሉ። ያስፋልቱ ስፋት ገርሞይ ነበር። በልጅነት እግሮቼ ወደ ትምህርት ቤት ሲሻገር አላልቅ ብሎኝ ከአመታት በፊት ያፌት በባሪያ ጉልበት የሰራው ጎልቶ መዘመን የከበረ የኩሹላጅ እየጣፈ የሚያኖረው የሰፈራችንን አባራ በጫማዎቻችንና በእግሮቻችን ይዘን አስፋልት ውስጥ እንገባለን። ክረምት ክረምት በጋምቤላ ላይ፣ በመቱ፣ በጅማ ላይ፣ በደሴ፣ በደጀል ላይ፣ በሶዶ ላይ፣ በጨርጨር ላይ የጎረረ የመጣ ደመና በጣለው ዝናብ የቦካ ነው። ረጠበም ዶቀተም አውቶቡሶች፣ የጭነት መኪናዎች ጭቃችንን እንደ ነፋሱ ይካፈሉናል። በጎማዎቻቸው አጣብቀው ወደ ላይናቸው ወደ ላዩን ቦታዎች ሊያደርሱት። በአውቶቡሶች ውስጥ አረንጓዴያቸው የተረሰ የብረት ባንዲራዎች፣ በታክሲዎችም ባህርና ደመና የመሰሉትን የጫማችንን አቧራ ልንጥልባቸው እንሳፈራለን። የማያውቀን ያራገፍነውን ተሸክሞ ይሄዳል። ወደ ካዛንቺስ፣ ወደ ኡራኤል፣ ወደ ልደታ፣ ወደ መሽዋለኪያ፣ ወደ መሳለሚያ፣ ወደ ኮቶኒ፣ ወደ ፖፖላሬ፣ ወደ ቄራ፣ ወደ ወሎ በር፣ ወደ ጅማ በር፣ ወደ ሽሮ ሜዳ፣ ወደ መርካቶ፣ ወደ ሆነ ቦታ። ጠረንና አፈር እንደ ኳስ እየተቀባበልን በዚህች ከተማ አንጀቶች እንደ ጉርሻ ስንመላለስ፣ በጋ ሲሆን ጭቃው ደርቆ አቧራ ይሆንና አገራችንን እንተነፍሳለን። ሳንባችንን በረት ሰይፍ ብንከፍተው ወንፊቶቹ ላይ የተመረገው የጅንካ ልጆች ሳቅ፣ ያልቃምኩት የፈዲሳ ወዳይ፣ ብንነካው የሚፈርጥ የወሊሶ ቡላ፣ እንደ ኦፔራ የሚሠራ የወለጋ ወሎታት፣ ቆዳችንን የሚያቀልጥ የዳንግላስ ክስታ፣ ድርብ ድርብረ ፍቅር የሚያስይዘን የወሎ አንዲር፣ አዋሳ ሐይቅ ዳር ደቦ ላሞራ ያሰረው የዛዝርት ጸጉር ነው። የመንገዱ ዳርቻ አብሮን ባደገ ቆሻሻ የጎደፈ ነው። በጨርቅ ራፊ፣ በአስቤዛ ጉድፍ፣ በአይነ ምድር ፈንጣጣ፣ በድመትና በውሻ ሬሳ፣ በጎዳናው ጠርዝ ቀንቀን መስታወታቸውና ቆርቆሯቸው የሚያንጸባርቅ ሲመሽ ሲመሽ በብርሃኖቻቸው አይኖቻችንን የሚይዙ ሺ ማስታወቂያዎች ተደርድረው ነበር። ለመጀመሪያ ከቤቴ የጠፋው መስሎኝ ሁሉ ነገር ሰፍቶብኝ ያለቀስኩት እዚህ መንገድ ዳር ነው። መኪናው ሳያቋርጥ ቢንጋጋብኝ፣ መሻገር ቢያስፈራኝ፣ ለመጀመሪያ ቄስ ያንጓጠጥኩት እዚህ መንገድ ዳር ነው። ለመጀመሪያ እናታችሁን የተባለ ስድብ የተማርኩት እዚህ መንገድ ላይ ነው። ያለቁ ጫማዎቻችንን አጥልቀን የመኪና አደጋሽ ቅድድም ያየነው እዚህ ነው። የአስፓልት አቧራ እያነሱ አህያ እየነጀሱ መንገደኛ እያንቦቀቦቁ እንደ ላመ ጥንግ በዚያ ጥቁር ቀበቶ ላይ ሲበሩ እየዘለልን የረጋ መሬት እየፎገልን አፈር እያስነሳን የጮኸነው እዚህ መንገድ ዳር ነው። የመኪናዎች ፍጥነት አንጀታችንን ባርባር ቢያሰኘውም እንደ አቤ እንሮጣለን ብለን እንደ ሸኖ ልጅ ልባችን ሊፈርስ ደርሶ መንገድ ዳር አፈር ላይ ተቀምጠን በሳቅ ፈርሰናል። የደከመ ሳንባችን ትርፍርፍ አየር ሲሻማ የታላቅ ወንድማችንን ስም ከአፈር ብናኝ ጋር በልተናል። እሱስ እንዴት አመለጠ? ስለ መንግሥት ወርቁ ያወራነው እዚህ ነው። ምሳሌውን በቀሽም ኳስ ጨዋታችን እየተረትን ኳሷን መኪና መንገድ መሃል ገብታ የሆነ ባለ ክራባት ምሁር ከመኪናው ፊቱን አውጥቶ ቀልቃሎች ቦታ ጠፋ፣ የታለ ያሰብክልን ሜዳጃን? መንግሥት ወርቁ ላይኖቻችን ወርቅ ነበር። እንዴት ምቀኛ ምላሳችንን አመለጠ? ስልጣኔ የሚፈስበት መንገድ ነው እንዳሉን ይመስለኝ ነበር። ሱሪያችንን ቤልቦ ተማስቀድደን ያለቀበቶ ሽንጣችንን እያሳየን እኛ ጎረምሶች በወፍራም እየሳቀን እንታያለን። እዚህ ነው በሱሪያችን ክፈፍ አቧራና አፈር ሰብስበን አምሮብናልም አለን። በዚች መንገድ ላይ በዓመት 1500 ጊዜ ጎፈሬን አበጥሬያለሁ። በከፊል የተራቆቱ ዘመናዊ ጭኖች ላይ አይኖቻችንን የጎለጎልነው እዚህ መንገድ ላይ ነው። ወይዘሪት ከንፈሮቿን ሐሳዊ ቅላት ውስጥ የነከረች፣ የአእምሮዋንም ድድ በዘመናዊነት ንቃት የነቀሰች፣ በማን ያምርበታል ማን በቀይ መብራት ቤቶች ጃርክ ነቀለን። በግንብ ድልድዮች ላይ የሚፈስና የቆመ ወንዝ እያየን ሲጋራ እየተጨሰ ስንት ማስቲካ ተበላ
ስንትስ ገርል ተፋጨባት? ስንቱ ዚማጅራቱን ተመጥቶ ለወርጦሙን አደረ? እዚህ ጎዳና ላይ ነው ያፈቀርኩት። ሳራም በድፍረት ለመጀመሪያ ጊዜ እንትን ስጭኛልኩት። እዚህ መንገድ ላይ የሚመላለስ ታክሲ ተሳፍሬ ነው እጇን ይዤ እሷ ወደምታውቀው ቤት ወስዳ የመጀመሪያን ያቀመሰችኝ። የሰፈር ጎረምሳ ከሰፈር ጎረምሳ የሚለካከፈው እዚህ ነው። ለሳራጭን ሸርሙጣ ላነላት ኮርድዳስ አለ ስንቱ ተደባደበ። በደባሪ ማታዎች ያረረ ሰማይ ያያየን ካብታም ልጆች ኪስ ብር ቆፍሬ አውጥቼ ቢራ ጠጣው። አለመደሰቴን በስካሪ ኩዬ እሷንም ያደግሁበት አልጋዬ ላይ ሳበርዳት ድህነቴን ረግቶ አየሁ። ድህነቴን ጠላሁ። ሳራ ተደፍራ ራሷን ስታወድቃ የተገኘችው እዚህ ነው። የጠራችው ሰው ስም ማን ነበር? አለሙዬ። ዛሬም ነፋስ ስሜን ሳይወስደው አየር ላይ ጩኸት እንደሆነ ቆሟል። አላዳንኳትም። ለትዝብት እዚህ ስሜን የጠራችበት ቦታ ላይ በድርጅት ያስመጥቻታለሁ። ወንድነቴ እንግዳ ፍልስፍና ውስጥ ነበር። ሸኘኝ እፈራለሁ ስትለኝ፣ ሰፈርሽ አይደል እንዴ? ምን ያስፈራል? እስከዚህ ድረስ ትፈሪያለሽ? ብዬ እንዳልገባኝ ወደ ገዳዩ አነዳዋት። ያ የእሷ ጩኸት አለ። በጥይት ተመታ የወደቀች ማታ ግን ከአፏ ስም ያልወጣም ገብቷት ነበር። አንተ ከእሷ ትበልጣለህ ያለኝስ ማን ነው? እዚህ ነበር ያወቅኋት። ዝናሽን በነጭ ቀሚሷ እንደ ደመና ስትፈስ ወዛም ጠይም ቆዳዋ ላይ ተረባረብን። አቅም ያለው ሶምብሬሮ ክለብ ወሰዳት። ምን አባቱን አለን። ደበበም ከወረ ሂመኑ ተበድሮ ተቀኘላት። እንዳሰኑ ፈረስ እንደ አባ ኩራራ ከወገቧ ቀጠን ከዳሌዋ ኮራ። ማንን ያልነው እዚህ ነው? ማን አንተ ይሉኛል? ማን ነው ስሜ ይሉኛል? መልስ ያልሰጠነውም እዚህች መንገድ ላይ ነው። ስልጣኔ ለማምጣት ብለን አየር የተሳፈር ነው። በዚህ አስፓልት አልፈን እዚህ ጎዳና ላይ ሰልጥነን ነው። ገብረ ወልድን የተዋወቅሁት እዚህ ነው። ቅዱስ ከተባለ አራዳ ጋር የተዋወቅሁት እዚህ ነው። መንግሥት ገልባጭ ለመሆን የተመለመልኩት እንትና ካፌ ቤት ገብረ ወልድ የገዛልኝን ቺዝበርገር በቡና በወተት እያማግሁ ነው። የኬክ ቤቱ መግቢያ ወደ ውስጥ እስከ 2 ሜትር ጥልቀት በደንበኞች ጫማ ታዝሎ የመጣ ጭቃና አቧራ ሸፍኖት ነበር። ሊከላከሉትም ሰጋቱራ እየነሰነሱ ሕዝብ በጭቆና እየተቃጠለ እንደ ልጅ ኳስ ትጫወታላችሁ የተባልነው እዚህ ነው። ዐይኖቻችንን አድማስ ስፌት ላይ ተክለን ትንግርት ባልገባው የልጅነት ልባችን ትንግርት ልንሰራ የፈለግነው እዚህ ነው። ትዝ ይለኛል ገብረ ወልድ፣ ሕዝብ እየተጨቆነ መማር ምን ይሠራል? የጎጃም የባሌ የኤርትራ ገበሬዎችና የአምቦ ተማሪዎች እየተጨፈጨፉ ትምህርት መማር ምን ይሠራል? ጎጃም ያለቀ፣ ባሌ የተደመሰሰ፣ አምቦ የተቃጠለች መሰለኝ። ነገን ፈርታ አትተኛ ተባብለን ትምህርት ቤት አቁመን ወራት አዘቦት ሆነው እጆቻችንን ኪሳችን ከተን እንድንማር የሚለምኑንን ንጉሠ ነገሥት ኤጭ ያልነው እዚህ ነው። ባዶ የጉርምስና ቀኔን በትንባሆ ጢስ የሞላሁት በበራር ትኩሳት ዙሪያ የአስፓልት ግለት እያየን የሬንጅ ጠረን በስናጋችን እየመጠጥን መሰላቸታችንን በተማሪ ንቅናቄ ስም ደብቀን ሳይንስን ስታመልጥ ያየናት እዚህ ዳርቻ ተቀምጠን ነው። ራሴን ሳላውቀው እንዳወቅሁት ሁሉ የጠላሁት እዚህ ነው። ከዚህ ጎዳና ጠርዝ ላይ ድንጋይ ለቅሜ 3-4 ግራና ቀኝ የትምህርት ቤቴን የመስኮት መስታወት ገረፍኩ። ገብረ ወልድ ገናን አደረገኝ። ታላቅ ነህ አለኝ። ሕፃናት ተወልደው ልጆች ሆነው ቀሩ ቢሉን ተረት ተረት ብለን ናቅ ነው። መንግሥት ገልባጮች ተራ ተጓዥ መስለው ሰፈሩን ከየሰፈሩ በድርጅት በሴራና በስለላ የሚያገናኙት እዚህ ነው። በየወለሉ በየግድግዳው በተቆረሰና ባልተቆረሰ ኬክ በተጠረገና ባልተጠረገ ጫማ በፈሰሰና ባልፈሰሰ ማኪያቶ በተላጨና ባልተላጨ አናት ላይ ስንት ኮድ ፈሷል? ስንትስ ቋንቋ ተፈልስፏል? ስንትስ መሸፋፈን ተማርን? ጌታዬን ባይነ ሥጋ ሳላየው እሱንም ሥልጣን ለማስያዝ የታሳስ ማታ ሰላማዊ ሰልፍ ወጥቼ የተተኮሰብኝ እዚህ ነው። ያቺ በወንፊት ቤት ጭገሯን ነጭታ የምታድረው ቀን እንዲያልፍላት መስሎኝ ነበር።
እንደ ንብ ሆ ብለን ጨቋኞች ከሰፈሩበት ሰማይ ማርያም እናረግፍ መስሎን መንገር ለመሻገር እንደቆምኩ ሰፈራችንን ከመትለቀው መሪማ ጋር በመኪና መስኮት ውስጥ ያለ ሰላምታ የተያየነው እዚህ ነው ከመወዱት መቆራረጥ የሚሉትን አንደኛውን መቅድም ያየሁት እዚህ መንገር ላይ ነው ሶክራተስ ለሚባለው ነተኛ ሰው የሰማሁት በዚህ መንገር ላይ ነው ተረኩለት እንጂ አልገባኝ ቆይቶ ማርክስ ለሚባል ሰው ከቅዱስ አንደበት የሰማሁት እዚህ ነው ጨለም ያለች ክፍል ተቀምጠን በኮሌጅ አንደበቱ ስለ ታሪካዊ አቀራረብ ስለ ህብረተሰብ እድገት ስለ ሻሪሻሪ ይገነገረኝ ከዛም ሉሉን ተፍቶ እንሄዳለን ለጨብሲ አጥሮች ላይ ግንቦች ላይ ቆርቆሮዎች ላይ ጣውላዎች ላይ በሚንቦገቦግ ደማቴ ቀለም ህዝባዊ መንግስት ባስቸኳይ ያፓያችን ፋል እየተባለ የተጻፈውን አንብቤ በቡድኒ ስፋት የቆራውት እዚህ ነው ከሚሊዮን አመታት በፊት በሴኖዞይክ ዘመን ከተፈጠረው ሀገር ያፈር ገነው የሚያበሩ መፈክሮች ያየውት እዚህ መንገር ላይ ነው ለኛ ለሰዎቹ ብቻ ነው የሻሪሻሪ ህግ የሚሰራው መስል ቤዛዊትን በቀጠር ታክሲ ስትጠብቅ እዚህ መንገድ ዳር በጥይት ደረቷን መታናት ሊመሽ ሲል ከሞተችበት ተነስታ ቤቷ ገብታ ለሀያ ቀናት ተኛች መንገድ ዳር ስትወድቅ ከቦርሳዋ ተዘርግፈው የወጡት እቃዎች እነዚህ ነበሩ ሊፕስቲክ 20 ብር ጥፍር መቁረጫ ሶፍት ፔፐር ቅያሬ ውስጥ ሱሪ እሱን እያዩ የሳቁ ነበሩ የትምህርት ቤት መታወቂያ የቀበሌ መታወቂያ የልብ ሰቅለ ወርቅ ያላት የአንገት ሀብልና በትንሽ አልበም ውስጥ ቤታቸው ፊት ለፊት መንደር ለመንደር በሚዞር ፎቶግራፍ አንሺ 10 የምንሆን የሰፈር ልጆች ተሰባስበን የተነሳ ነው ፎቶ ፎቶ በመንገደኞች ተረጋግጦ የለቀመው አልነበረም አሉ ሺህ ወታደሮች ኦጋዴን ለመሞት ሲሄዱ ያየሁት በዚህ ጎዳና ላይ ነው የቆምንበትን አቧራ በሞስኮቪዎቻቸው ጎማ አስነስተውት በቆባቸው ክፈፍ ለብሰውት ወታደር እንዴት ፈራን ፍሩ ብለውን ፈራን ወታደር እንዴት ጠላን ጥሉ ብለውን ጠላን ኦጋዴን ሲወረር ተራ ነገር መሰለኝ የባቢሌ ሴቶች ማህፀናቸው ሲቀደድ ያረገዙትን ሊያዩና ላያዩ ከሳራ መልክ ከአባቴም ሸንጎበት ከመንግሥት ወንዳ ወንድነት ገጣጣው ዚያድ ባሬ መልከ መልካም እንደሆነ የተነገረኝ እዚህ ነበር ሁለመናይን ወደድኩት ጨለማ ተደግኘ ተቀናቃኝ ፖለቲከኛ ላይ ድንጋይ ወርውር ያለው ተጸውኦ ጠፍቶ ሁሉ በወል ስም ተቀብቦ ሕፃን ጠስጥዤ ያን ባንዳ ስደቡ ብዬ አምባሳደር ልክ ያለው ጀብዶዌን ከነገርኳቸው ጓዶቼ ጋር ምርጉ የለቀቀ ዘዋራ ቤት ጀርባ ቆሜ በሳቅ ተንደላቀቅ ያለው ሳራን አንገቷ ስር ተጠግቼ እየተከተልኩ ሳውራት ቤቷ ማድርሻት ስመለስ ትዝ ብሎኝ ለራሴ እንደ አበባ ትሸታለች አልኩት እዚህ ነበር ዘንጣ ሰፈሯን ስትለቅ አልሰጥም ሌላ ይጠብቀኛል ብላ ስታልፈን ንቀት ሳይሆን ተራችን አልቆ ነበርና አናውቃትም እንዴ ስንል ልጅነታችንና ኋላ ቀርነታችን አስገርሟት ነው መሰል ሳራ ፈገግ አለች ፖለቲካም መጥቶ የዚያችን ጊዜ ቂም ሞተር አድርገን ለእጃ ዙር ቅጣት ካሱ ወንድሟን ይሄ ጎረቤቴ ካሱን ይህ አብሮ አደጌ ካሱን ባንዳ ብለን ሳይሆን ያሳበድ ነው ሰላምታ ነፍገነው በብስጭት ራሱን የሰቀለው አልለመደምና ብቻውን መኖር የእኛን ሳቅ ሳያይ ማደር በፉገራችን ተዝናንቶ አልጋው መከንበል ከትምህርት ቤት ስንመጣ ከስሯ ለጥላ የምንቆምባት ዋርካ ላይ ልጅ እያለ ገመድ አስሮ ዥዋዥዌ የተጫወተባት ተዘቅዝቆ የተንጠለጠለባት ለስላሳ እግሮቹ የገላውን ፍስ ለብሰው ባደገበት አቧራ በተጫወተበት አፈር ተለስነው ሞተ ዘይ መውት ደበበ ለብቻው አደመና የተበተነውን ወረቀት ጭቃውን አራግፎ ከጀርባው ላይ ጽፎ ይህን ስሙኝ አለ ዘመዴን ስስመው ጉንጬ ቢሻከረው እኔንም ሻከረኝ እድሜ መለስለሱ ማብቃቱ ታወቀኝ በአፋችን ምን አገባለሁ በልቦናችን
የሚያተኩስ ንቁ ገጣሚ ግንባሩ ላይ የቅናታችን በረዶ ፈሰሰ። ይህች መንገድ ነጠላይ መሰለ ክረምት ዝናብ ሲጥል እንደ መስታወት ትሆናለች። የእግዚአብሔር ፊት የሰይጣን ፊት ውስጧ ተንሳፎን ያለን ኢላማዋን የሳተች ጥይት ተማሪ ጀርባ ላይ የታለመች ውሃ የሞላ የራርሳ እዛ ፈጣሪ ግንባር ላይ አርፋለች። ስህተት በሳለው የተሰበክነው ወንድነት ሰይፋችንን ገልብጠን ራሳችንን ሰልበናል። በዚህም ረክተናል። ግባችን ይህ እንደሆነ ሁሉ የሚደማውንም አምላክ እያየን በኩርፊያ ተለጥጠናል። ይህ እውቀታችን ነበር። በጎዳናዋም ላይ በቆሰለ መስታወቷ ላይ ታሪካችን በእጃችን ውሃ ተጽፏል። አተኩረን ብንዳብስ የፈሰሰ ቀለም ቧጠን ብናናገር እንሰማ ይሆናል። ሳራ እዚህ ነበረች፣ ካሱ እዚህ ነበረ፣ ብርሃን እዚህ ነበረ፣ ዓለሙ እዚህ ነበረ የሚሉ ድምፆች። ጸልዩ በእንተ ለኖሙ ከቤዛዊት ጋር የመጀመሪያ ቀጠሮ የዚህ ጎዳና ላይ ነበር። ድፍረቴን አጠረቃቅሜ ኬክ ልግዛልሽ ስላት ትቀልዳለህ አለችኝ። ምን ነው አፊዛ አንተ? ከድሮም እንደምወዳት ልነግራት ፈራሁ። ከፖሊስ ሮጦ ያመለጡ እግሮቼ እሷ ጎን ተሳሰሩ። ሰንጋተራ እንገናኝ ወይ መስቀል አደባባይ እና መሄድን። ግራ እጄን ያዘችኝ፣ እጇን በጎሪጥ አየሁት። ወዲያ መንገድ ዳር ሶስና ነበረች። አተኩራም ያየችን ቅዱስ የሚቀድሳት ቀይ ግጥም የሶስና እናት ነበሩ። አተኩራ ያየን አውቶቡስ ጠባቂ ጎረምሶችና ኮረዶች ነበሩ። ሰፈራችን ወልዶ በአብሽና ባጅ ያሳደጋቸው ሁሉም ነበሩ። እኔ እዚህ እሷ እዚያ ተቀምጠን ስለምናውቀው ልጅነታችን አወራን። አይኖቿ ውስጥ ይሄ ተጽፎ ነበር። ጡጦ እንደ ጣልን እኔና አንተ ተሳስመን ምን ሰራሃልኝ? እውነታውን ወደህ ነው? የሆነ ጊዜ አለ ጎረቤት እንደማታውቃት ሁሉ እንግዳ የምትሆንብህ። ቡና ጠጥተን ስንወጣ ጨለማ ነበር። ሰበታ ጨለማ ነበር። ወልቂጤ ጨለማ ነበር። አቃቂ ጨለማ ነበር። ሸኖ ጨለማ ነበር። ሰላሌ ጨለማ ነበር። ቃሊቲ ጨለማ ነበር። አንዱ ጋር ከጨለመ ሁሉም ጋር ጨለማ ነበር። አንዱ ጋር ሲጨለምብን ሁሉም ጋር የሚጨልምበት ሀገር ላይ ነበርኩ። ይህንን የካድነውን በቂልነት አመንኩ። እዚህ ብርሃን ነው እንጂ ጋምቤላማ ጨለማ ነው። ሌላ ቦይ ፍሬንድ አለኝ። አንተ እንደ ወንድሜ ነህ አለችኝ መንገድ ዳር የምታምር ትንሽ አናቷን ነቅንቃ። ማን? ገብረወልድ። አረ አልነገረህምና ነው? አልነገረኝም። ለምን ደበቀኝ? የማይመስል ነገር አለችኝ። ፍቅር የሚደበቅ መሆኑ ሳይገባኝ ለምን ከቤዛዊት እንደተያያዘ ሳይነግረኝ መቅረቱ ገርሞኝ ገብሬን ጠየቅሁት። በትናንሽ ውሸት ውስጥ የሚመጣውን ከባድ እውነት ማወቅ የከበደኝ ሰው ነበርኩ። ለምን ደበቅኸኝ ቤዛዊትን እንደጠበስካት? አንተ ራስ አስተዋውቀኝ። ታዲያ እዚህ እንደደረሳችሁ አትነግረኝ? አውርተን አናውቅም። ለእሷ ብዬ ነው። ደግሞ ምን የሚያስወራ ነገር አለው? ጠይቄሃለሁ እንዴት ነው ስልህ ምንም የለም ያልከኝ ትዝ ይለኛል። ታዲያ ከዊንታ ጋር ለምን አይሃል ነው? ዊንታ እንዳታውቅ ነው። በጣም ነጭናጫ ናት። ትዝ ይልሃል ቤዛዊት በልጅነታችን ጡቷን ገልጣ ታሳየን ነበር ብለህ ነገርከኝ። ያ ታሪክ ይጀነጅነኛል። የአዲስ አበባ ሴቶች ክሬዚ ናቸው። ዝም ያሉ ክሬዚዎች። እንደዚያ የሚያማምሩ ጡቶች ምድር ላይ የሉ። ለእነዛ ዊንታን እክዳለሁ። ግን ዊንታን አለቃትም። እና ለዊንታ የምነግረብ መስሎ ፈራ? ቢያመልጥሽስ? ልጎዳት ሳይሆን አለ አይደል? በቃ እንርሳው። ቅዱስ መንግሥት ሊገለብጥ ወረዳ የመራበት ምሬቱን መንግሥት ያበረደለት እዚህ ቦታ ነው። አብዮቱን ከአጥቂነት ወደ ተከላካይነት ሲያሸጋግሩ ተተኩሶበት እግሩን የተመታው እያነከሰም የተያዘው እዚህ ነው። ታስሮ ካምፕ የለወጠው እንደማያውቀን ሁሉ ያሳደደን እዚህ ነው። ቅዱስ ወዲህ፣ እኔ ወዲያ፣ ሳራም እያለቀሰች ተታኩሰን የእሷ ጥይት ጉበቴ ላይ የእኔ ጥይት ኩላሊቷ ላይ እዚህ ነበር የሞት ነው። እሱ ወዳጄ፣ እኔ ወዳጆ፣ የትም ሳንደርስ ወደ የትም ስንጓዝ የደረስን እየመሳሰልን የወደቅ ነው። እዚህ መስክ ላይ የነበረውን ረስተናል።
መንገድ ሳይሆን ቀድሞ እግር ሳይልፍበት ዘመኑ ሳይዘምነው ገና ራቁታቸውን የቆሙ በጥብቁ የተሸመለሉ ጫማ የለሽ ህፃናት ንፍጣቸውን ሲያዘንቡ ገና ጠፍ ይያለ ገና ሶስት ጎጆዎች ዛና ዚሆነው ያብሳና ዛፍሱ ነበርአሉ ቀጥር ማብረጃ የሚሆነው እናቶቻችን ዛ ተስመዋል አባታቸው ከርሻ ሲመጣ አይተው ከግርማው ሲሸሹ አደናቅፋቸው እዚህ አፈር ላይ ጮጮአቸውን ሰብሯል ይሄም ጥቁርና ነጭ ነው ዛሬ ያልጅ ደሙ ያቺ እሱን ስገለው ስትገለኝ አጫጫው ሲያታኩሱን ከሱ ጎን የወጣው ደም ከኔም ታፋ የፈሰሰው እዚህ አፈር ላይ ነው ጥቁርና ቀዩ ተንበልብለን ብናይ የከበበን አረንጓዴ ደሙ ያፈሩ ጥቁር ነጭና ቀይ ነው የዘመናችን ባንዲራ ይሄ ነው ሌላ አይደለም እየሞትን ተነሳን እየተነሳን ሞትን በጣፋጭ ጦርነት ምሽጎች ውስጥ ከሁሉም ወዳጆቼ ጋር እዚህ ጎዳና ላይ ፈስሻለሁ ትንታ ጎጣት የተባልኩት እዚህ ነው መሞት ሳያስፈልገኝ ሞታሉ መሬቱን የወሰደ ገበሬ ቀኑ አልፎለት ሳላይ ከጀርባዬ እየነዷቸው አቆሙ በትግል እንጂ መሬት ባዋጅ አይሰጥም ብለው ሞቴን ወደ ሰበበኛነት ፈጠሩት አስተማሪን ስራ አስፈትተ ገመድ ፍተል ብለው የነገሩኝ እዚህ ነው እንዴት ማራለሁ ትምህርት ከድል በኋላ ብዬ ሱቅ ጀርባ ወረቀት ያተምኩ የብርሃን ቀን ጠብቂያለሁ ወንድ ስለሆንኩ እጆቼን ነበልባል ውስጥ ጨመርኩ ታዲያ ብርሃን ሳይሆን አንጀቴ ውስጥ ጠማማ ቁስል ቀረ ገና ህይወት አቡጊዳን እንደቆረስኩ የታላላቅ አባቶችን ድርሳን የሰደብኩት እዚ ነው ተደነቅሁም ማን ያደነቀኝ ይሄን ባይሆን ለክፍታችንን ይዘን ቅዱስ በቅሸት ጎሳው እኔም በቅሸት ጎሳዬ ወደ ማጥበ ድፍረትና በቁጣ ገባን ኢንተርናሽናል በጉርምስና ይዘመረ ስለ ዓለም አንድ መሆን ሰብኬ ብዙም ሳልቆይ የተመረረ መንደረኛ የሆንኩት እዚ ነው በዛውትም ብዙ ሳትቆይ ለደታ ሆስፒታል ያረገዘችው ነገብሬ ልጅ አሰረደች መልካም ባላግብታ ጤነኛ የተከበረች እናት የመሆን ልማን ሰበረች የተተከለብኝ ድብርት ግንባስ ደግፎ ሲበላኝ ጎብጣ አገኘዋት ወይ ቤላ ምን ተቆንኪ ምንም ነገርኝ ምን ሆነሽ ምን ያደርግልሃል ጤነኛት መስኝም ደህና ነኝ አረባክሽ አይደለሁም ብለ ምን ታደርግልኛለህ የምችለውን ሁሉ ምንም አትችልም እንዴት እንዴት ያለሽ በግራግሯ ላይ ከቀሚሷ ስር ደም ሸረር ብሎ ሲወርዳየው ወይ ቤላ ምን ተቆንኪ ምንም አልሆንኩም እንዴት አሻንጉሊት ደም አለው መጫወቻ ቢሰበር ታዝናለህ ወይስ ሌላ ትለውጣለህ ወበከየት ማርያም እስማ አደጋ ባቲታ እንዲሉ ብቻዋን ትቷት ስለሄደ ማርያምን ማለቀሰች እዚቹ መንገር ላይ ያኔ ድሮ ያኔ በኩሸት በጨለማ ቤቷ አስሸኛት በልጅነታችን ለፊያ ከና ኮረኮሩ ጥቶቹ አቀፊያት ነበር ሳራ ለናስጠነቀቃት እኩል ለሊታም ሌላይ ቤቷ ጣሪያ ላይ ተቆሰን ጥይት በገባባቸው ሁለት ቀዳዶች ላይ ዶፍ ሲዘንብ አደረ የቤቱ ኮርኒስ ተገንጥሎ አባቷ ጀርባ ላይ ወድቆ ነጋ እናቷ ቡና ሊጠጡ ቤቴ መጣው ምን ጉድ መጣብን ሲሉ ሰማው በመስጢራዩ ድርጊቴ ቆራው በወንድሟ በካሱ ስቅላት ሲዞርባት በገብረ አብተኝታናት ዘሮን በመድሃኒት አስወጥታ ደም መጥቷት ያለፈችው እዚ ነው የሞቷንም ስም በማጥፋት ትዝታውን አብጠልጥለን በተማርነው የፖለቲካ ስድብ አርቅቀን ደፈር ነው የባንዳ ዝርዝር ውስጥ የቤዛዊትን ስም ከትቼ በማላዩ በማታዩ ድርጅት ባስመጣተም በታሰርኩበት ከመንገዱ ከፍ ብሎ ያለው ከፍተኛችን ድረስ የብርቱካን ስንቅ ይዛ መጣ እንደ ልጅነቷ ዓለም እየደና ነ አለችኝ እውነት አድራሻው አይጠፋብኝ እዚህ ነው ፋሽስት ብዬ ተሳድቤ ፋሽስት የሆንኩት እዚህ ነው ከእስር ስወጣ እንዳልደበር ሳራ በጀርባ ወድቃ
ቀሚሷን ወደ ላይ እየሰበሰበችልኝ እዚህ ነው። ፊቴንም አንገቷ ቀብሬ እንዳውሬ ሳለከልክ ስሟን ጻፍኩበት። መስመር አልቦ አንድ ገጽ ወረቀት ተዛለኝ። ጥላቻን በቀላሉ አስተምረው እንዳሻንጉሊት ያሹን እዚህ ነው። እሱንም ከመንገዬ ጋር እየዘመርኩ የተቀበልኩት የውል ልቦናችን የጋራ ልባችን አደረገን ባዶ ነሳን የግሉን ልቡና የግሉን ልብ ወስዶ የሸገኔ ልጅዋኖስን እያወቅኋት አታውቀኝም። በመንገድ ላይ አንዲት ሴት ልጅ እየጎተተች አውቶቡስ ልትሳፈር ስትላግንቻ አነጋገርኳት። እያወቀችኝ አታውቀኝም። የት አገር ልጅ ነሽ? የሲዳሞ አለችኝ። ትንሿ ልጅስ? ልጄ ናት። አባቷ ማን ነው? አልኳት። አባቷ ንፋስ ነው አለችኝ በእጇ ሰማይ እያሳየችኝ። ሳራ ቀሚስ ላይ የመከዳጠረን ነበር። ጡቶቿ መሃል ጅማናሽ ትቻለሁ። ታስሮ በተፈታ ሰንበሬ እግሯ መሃል ያገኘሁት የሊሙን ማር ነበር። ያኔ ለራሴ ብቻ ለምን ባንዳልኩሽ? ከቶ ምን አደረግሽኝ? ያልኩ በውሽማሽ እምነት አንቺን ለምን ገመትኩ? ስሟን ስላሰፈርኩበት ብራና በነግራት ምን ትል ነበር? ብትሰማ ምን ትል ነበር? እሷም ትጥቋን መዝና በውሽማዋ ዲሞት ፈር ደረቴ ላይ ባሩድ ብታቆም ምን እላታለሁ? ጎጆና ስንደዱ ተሰለቻችሁና ተመነቃቀሩ። እንዶድና ሸማ ከውሃ ተጣልተው ተለያይተው ቀሩ። የሌለ ግራኞች ነጭናጫ ጉዞ ካራ ማራ ገድል ስር ምክንያት ደርድሮ ቆመ። መሪማ መሞቷን ሰማሁ። እኔ እንደገደልኳት ሰማሁ። ዘመዶቿን ለመሰብሰብ አሰበ ተፈሪ ወርዳ የባሬ ፈንጂ ከነ ቤተሰቧ በረሃ ላይ ሲጥላት ይግረማቸው ብላን ለመሬት እንደምትከብድ ይገባናል። መሪማ የምታርግናት ባለክንፋም ነበረች። አላህ በመውለድ ትንግርት አበጅቶ ይሄ ወንቁ ብሎን ነበር። አለቃ ዘነብ ኢትዮጵያዊ እንደሚሉት እንስሶች ሁሉ የሚበሉት አንድ ሳር ነው። ምነው ፋንድያቸው ተለዋወጠ? የምንበላው አንድ ሳር ነው። ምነው ፋንድያችን ተለዋወጠ? በህልሜ አያታለሁ። የጳጦስ ቁጥቋጦ ጸጉሯ ክብሳት ላይ ሲጤስ በዚህ መንገድ ላይ አድገን እዚሁ ላይ ወድቀናል። በዚህ መንገድ ላይ ተሰርተን በዚህ መንገድ ላይ ፈርሰናል። ሳራ ሾኬን አልፋ ፊት ለፊት ቆማ እህት አይደለሁም ስትለኝ በፍርሃት ያነገተችውን ቀዝቃዛ ክላሽንኮ ባየሁ። እህትህንና ሚስትህን እኔ ልትገለኝ ነበር ስትለኝ አንገቴን ሰበርኩ። ያማረና የረቀቀ የመሰለው ህቡ ድርጊት ክሱት ሲሆን እንዴት ርካሽ ሆናል? እንዴት ትርጉም የለሽ ድል ይሆናል? የጋሸ ደጋጎ ልጅ ፍስሐ ኮቱሜን እያፏጨ አይኖቹን እንደጨፈነ የምንሰራው እንደገረመው እኛም ቦቅቧቃ እንዳልነው እጆቹን ሱሪዎቹ ኪሶች እንደከተተ ምዕራብ ጀርመን ሄደ። ሙናና ዋኖስ አባታቸው ሲሞት ረጃ አልነበራቸውም እና ቡና ቤት ገላቸውን ሊሸቅሉ ገቡ። እኛንም አላፈሩ። ሙና እንደማታውቀን እንዳልዘፈነችልን ዛሬ ፊቷን በወዳጅነት ሳትከፍት ምን ልታዘዝ አለችኝ። አውቅሻለሁ እንዳልላት እንደማያምርብኝ ገባኝ። ስንት ታውጫለሽ? ምናምን ሆቴል ጀርባ ቀሚሷን እንኳን ሳታውቅ ያለችኝ መሰለኝ። ማፍቀር አትችልም እንካ ግደለኝ። ፊቷ እንደተወለወለ መስታወት ጉድፍ እንዳልዋለበት ነበር። ገብረ ወልድ እግሮቹን ተጣጥቦ ከሀገር ወጣ። የሞትን ግንባር አብረን ነክተን በተሸናፊ ትርምስ ውስጥ ሁላችን ባልገን እኔ ሰካራም የተመረረ ቅዱስ ሰካራም የተመረረ ገብረ ወልድ ከባዕድ ሀገር በሚልክልን ፎቶ እየተጠመቅን አስገድደው እንዳስመረሩን ሆነን አንገቴን ሰብሬ በጠላኝና በጠላውት ሰፈር መሃል በጠላኝና በጠላውት መንግስት መሃል መመላለስ ያንገፈገፈኝ እዚህ መንገድ ላይ ነው። ከዛቹ አርካሰር በልጅነት እየተንቧቸው
የጣልኳቸውን ጥላሞቶችን ሰብስቤ ተነሳሁ። የሞላው አሽማል እንደ ወረቀት ጣልኳቸው። በቦቃ ጨረቃ እንደ ባልጮት ይፈልቁ ነበር። የደሴ ቃዲ ይለኛል ተጠሩን ጥሎ ያሞራ ጥላም ብቦ መስሉ ሐልካ አበሻ ምድር የሚለቁ እና አሊ ሰፈር መሪማ ተገረዘችበት። ጥላሞቶቹ ከተኙበት ቀና ብለው የግመልጡት ይጠባሉ። ደረታቸው ላይ በጫት መረቄ የተጽፏል። የምታመልጥ ከመሰለ ሂድ። መልምለን መልምለን ከወይዘሮ ያወረድናት ዋርካችን ትዝብቷን በጉቷ ይዛለች። ተደጋግሞ ተተኩሶብኝ አራቴ ሞትኩ። ውስጥ ግሬም በሽቦ ሰዓት ነዶ ነበር። ወፌላ ላይን እንደ ለምለም እንጀራ ደጋግሜ በላሁ። ሬሳ የተጎትቶ ሲቀበር ሁሉም ልባላሉ። ቀባሪም ማስቀባሪም በሆድ ያለቅስ እንደነበር የተገነዝኩት ከናን ባይ ነው። ለአንዲት ጥያቄ መልስ ፍለጋ ነፍሴ ተባዝን ነበር። አይታችኋት ይሆናል መቃብሬ ላይ እንደ ሰማያዊ ጉማር በባ ማን ነው አንተን እንዲህ በደመራቆት ያስተማረኝን ፍለጋ አፈር እየጎተትኩ ከተከተትኩበት ሰውጣ ያጋጠመኝ መልስ ማሐረቦሽ፣ ቴዘርቦል፣ ሶከር፣ ጥብ ጥብ የመሳሰሉ ነበሩ። አይመስልምና ይሄ መልስ ፍለጋ መንገዴን ቀጠልኩ። ወደ ሲኦል ማዶት ጎጃምን አላየሁም ነበር። ጎንደርን አላየሁም ነበር። ሱዳንን አላየሁም ነበር። ካርቱም ግን በግሬ ገባሁ። የደም ዋሳቶች ሶስት ሆነው ነበር። ቀይ፣ ነጭና ጥላቻ በፕሮፓጋንዳ ሶስተኛ ተፈጥሮ ተሰጠው። የማላያቸው አስተማሩኝ። የሚከዱኝ ያሰለጠኑ። የባህር ጠላት እጅ ማየት ከሀገር የበለጠ። ገባ ወህኒ አምባ ባይተዋር ወጣቱ የብቸኝነቱን እንቡን እያነባ። ገባ ወህኒ አምባ ቤዛዊት ሩሲያ ሄደች ሲባል ሰማሁ። ሳራ በደም ብዛት ሞተች ሲባል ሰማሁ። ቅዱስ ሴት ሄደ። ቅዱስ ወንድሜ የት ነህ? ሰክረት ዝላል የዓለሙን ትከሻ ልደገፍ የሱ ይመቸኛል ስትል የኔ አይነት ትከሻ አገኘ የምትደገፈው የምትደበርበት። ለደበበ የንቀት አሞት ቀዳን። እሱም አልማረንም በዳቦት ብዕሩ። ይወስዳል መንገድ ያመጣል መንገድ። እግር ሄደ እንጂ ልብ አይሰደድ። ይህችንም እንደ ዘበት ጆሮአችን እስኪቃጠል ጠጣን። ስድስተኛው መንገድ። ይሄ መንገድ አምስተኛውን አይሽርም። ለፈረንጅ ህግ ወታደራዊውን መንግስት የታገልኩ መሆኔን ተርኬለት ለዚህም ሁለተኛ ሊከፍል ሲያዳንቀኝ መልካም መኖሪያ ፈቃድ ሲሰጠኝ አምባገነን የተዋጋ አክቲቪስት ተብዬ የአምነስቲ ኢንተርናሽናል እንደጀ ሰላም ተደግፌ የለንደን መንገዶች አስፋልትና ሲሚንቶ ናቸው። አላውቃቸውም አያውቁኝም። የትኛውንም ቦርቦሬ ገበጣ መጫወት አልችልም። ሱፐርማርኬቱን ከላይ እስከ ታች በላስቲክና በክርታስ የተጠረዘ ምግብ ሞልቶታል። አንድ የፈረንሳይ ዳቦ፣ ግማሽ ሊትር የዝንጀሮ ቆለጥ ጭማቂ፣ 300 500 ግራም እርጎ ገዝቼ የገባሁ። የየቀኑ አስቤዛዬ ሁሉ ነገር አዲስ ነው። አዲስ ለተወለዱትም ሁሉ ነገር በየቀኑ እንግዳ ነው። ሰማዩ ግራጫ ነው። መንገዶቹ በነጋዴ የኒዮን መብራቶች ከቀን ፀሐይ ይፎካከራሉ። ቆሻሻው ሁሉ ወደ ከተማው ሆድ በቱቦ ይነዳል። ዝንቦች ካየው ወራት አለፉኝ። ጫማዬን ከጠረኩ ወራት አለፉ። አዲስ ነገር አልፈራም፣ ግን ትርጉሙን ፍለጋ ማስናለሁ። ከማዕዶት ወደ ማዕዶት በ26ኛው ዓመቴ ኮሌጅ ጨርሼ ሥራ በሚይዝበት
ሚስታግ ብቼ ልጅ በመወልድበት ዘመን እግሮቼ ፈረንጅ ጎዳና ላይ በሚበርድ ጫማ ውስጥ ቆመዋል። በንጹህ በሌ ከተሞች መሃል የብርድ ጉም እየተፋው በጊዜው ስብስብነት ተገርሜ ጠረኑ የሚጥም ሲጋራ ይነስባለሁ። ምክር መስሚያ ጊዜ አልነበረኝምና የምታርፍበትን ስፍራ ሳታውቅ ከቤት አትልቀቅ ቢሉኝ አላዳመጥኩም። ቁጢት ኩዳዱ አባቴ በእንባው ይቀጣጠላል አሉ። ማልገጊያ ላይ አራት የሲጋራ ቡሾች አሉ። ብዙ የፒስታሺዮ ቅርፊቶች ድስትና ደረት መስለው ቁሮች ዙሪያ ፈሰዋል። ጠረጴዛው ላይ የደረቁ የቢራ ውሃ ቀለበቶች አሉ። የወለሉን ምንጣፍ ቫኪዩም ካደረኩት ሳምንት አልፎኛል። የማጽዳቱ ጥቅም ጎልቶ አልታይለኛል። የሶፋ አልጋ የሚሸፈንበት ጨርቅ እንደ ጥርስ በልዟል። ለውበት መርገብገቤ፣ ለሃይጂን መጠንቀቄ በአገሬ ፖለቲካ ህላዊ ሳይሰለብ አልቀረም። ከተቀመጥኩበት በውጭ መንገድ ስም የተጻፈበት የብረት ሰሌዳ ይታየኛል። ላነበው ባልችልም ይታየኛል። አቧራ አይሸተኝም፣ አይታየኝም። የሚሸተኝ ጃቤክስ አንቲባዮቲክስና ለአፍንጫ የሚጥም ዲዮዶራንት ነው። ወደ ልጅነቴ ተመልሼ ማን እንዳበጀልኝ አልተረዳሁት ፖለቲካ ውስጥ ላለመግባት ስጥራልማለሁ። ያልተጨነቁ የጠሩ ወጣት ፈረንጆች በየዲስኮ ቤቶች ሳይ፣ በየትምህርት ቤቱ ከድል በኋላ ትምህርት ሳይሉ ደብተራቸውን አዝለው ወዲያ ወዲህ ሲሉ ተደርድረው ሲማሩ ሳይ፣ ፖለቲካ አዲስ አበባ ያስተማሩኝ እነማን ነበሩ አልኩ። የብሩህ ህዝቦችን ድል ሳይ የኔን አወዳደቅ ለማሳመር የማማኝበት ፈለግኩ። ምክንያት የት ነህ? የፈረደበት መንግሥቱ ኃይለ ማርያምን ደግሜ መጥራት ሰለችኝ። ኧረ ሰበብ የት ናት? ከልጅነቴ ፎቶዎች አራት መኝታ ቤት ሰቅያለሁ። አንደኛው አምስተኛ ክፍል እያለሁ ዋርካዋ ስር እኔ ብሌን ቤዛዊትና ካሱ የተነሳ ነው። ብሌን ስታምር። ሁለተኛው ስምንተኛ ክፍል ሳለው ከቅዱስ ከናሆም ከአበራ ከደበበ ጋር የተነሳ ነው። ሶስተኛው ሱዳን ከተክለ ዝጊ ከአቶ ጓንጉል ከማህሪ ጋር የተነሳ ነው። እዛ ሁለመናዊ አጥንት ሆኗል። በሕይወት ብትኖሩም ባትኖሩም ወንድሞቼና እህቶቼ ሆይ ሰላም ለኩልኩሙ። አራተኛው እዚህ አውሮፓ ከተማ ባቡር ጣቢያ መንገደኛ ለምኜ የተነሳሁት ነው። ከመተኛቴ በፊት ሁሉንም ፎቶዎች ደጋግሜ ባለመሰልቸት አያለሁ። ከእስካሁን ቤዛዊት ተንበርክካ አይኖቿን ወደ ላይ አንስታ ካሱ መነጽሩን እንደ ሽማግሌ ዝቅ አድርጎ ወደ አፍንጫው ጫፍ ደቤ ጀርባ ላይ እጄን አስቀምጫለሁ። የገጣሚ አይኖቹ ነጥብ ይመስላሉ። ለምን ሁልጊዜ ይስቃል? ለምን የሚገጥመው ሁሉ ያሳዝናል? ልተኛ አልጋዬ በገባው ቁጥር ለብሌንና ለከበበን ለዛን ጊዜ ፍቅር አለቅሳለሁ። ለብሌን ከንፈረ ከባድ ብሌን ፎቶ ላይ ጸጉሯን በነጭ ጥብጣ ወደ ኋላዋ አስራ ለሁለት ከፍላው ግራና ቀኝ ብዙ አላየውም። ቢሆንም ጣሪያ ላይ ብሰቅላት ከሁለመኗ የሚወርደው የጣዝማ ዝናብ ነው። አይኖቼ ወደ እሷ ይሄዳሉ፣ ልብሷን ያወልቃሉ። ልብሷ ባርነት ነው፣ እዛ ስር ነጻነት አለ። ቆሜ ተቀምጬ እስኪ በድብቅ ላለም። ጡቶቿ ትናንሽ ነበሩ እንደ ልጅነቷ፣ ጥርሶቿ ትላልቅ ነበሩ። እየከፈትኳት ደጋግሜ ከቅርፊቷ ስር ልጅነታችን ወደ ነበረበት ሌላ ቅርፊቷ ጋር ትተነው በችልት አልፈነው የመጣን እንጦጦ ላይ ጳጉሜ ሲዘጋ ከጣይቱ ማርያም ቆርቆሮ ስብሳብ ስር ተቃቅፈን እየተንከባለልን ወደ ታች ወደ አዲስ አበባ እስከ አቃቂ ድረስ ወደ ሰማይ ማዕከል ከሚወረወረው እርጥብ ደመና የካፌ ወርዶ ጨሌ ሲሆን ሳት ሞት ታማተኝታ ያለ ጉንጯን ስሜ መሰናበት የአብሮ አደግ ደንብ ነበር። ይሄም ተወስዶብናል። ቀጥር ላይ ወይ ሲመሽ አቦሌ የሚያንቆረቁሩ እናቶች ከደቃቃ ገጠመኞቻቸው ፈልቆ የሚናደው የረካ ደስታቸውና ከማንም ያልወገነ ሳቃቸው ያልሰለጠነ ሐሜታቸውና ቧልታቸው የናቅሁት ምሰሶ ነበር። ሼክስፒሮች የነበሩ በአቦሌ ጭስ ቀለም የታተሙ ጋዜጦቼ አስባለሁ እንዲህ ቀን ካለፈም በኋላ ያልፋል። ከሱፐርማርኬት የገዛሁት በላስቲክ የታሸገ ቢፍ የበሬ ሥጋ ማቀዝቀዣ ውስጥ ሳላስገባው ጠረጴዛ ላይ ነው።
ሁለት ሊትር ኮካ ጎኑ ቆማል። በቸልተ ያስቀመጥኳቸው ፓቲበር ብስኩቶች ባልተረዳሁት ምክንያት መሬት ወድቀው ፕላስቲክ ፓኳቸው ውስጥ ተሰባብረው ያለው አባቴ ላከልኝ አረንጓዴ ጥለት ያለው አንገት ፎጣ ግድግዳ ላይ ተሰቅሏል። የሙሴና ሲያስታውሰኛል። የምኖረው ከዝምታ ጋር ይመስላል። እዛ ፍሪጅ አለ፣ እዛ ቲቪ አለ። የማች ሙዚክ ቻናል ይጮሃል። ቲቪው ላይ ቆሻሻ ታር መስሎ የተኛ አቧራ በመስኮት ሲገባ መቻየውት ከሰሜን ዋልታ መጣ ወይስ ከሰሜን ባህር? የሚሰማኝ ቅዝቃዜ ከግሪንላንድ መጣ ወይስ ከግሪንዳሽን? ብርድ ልብስ ውስጥ እንደ ሲል ተጠቅልያለሁ። እንደዛ ነው። አይኖችን ጨፍኝ የጎዳና ትራፊክ አዳምጣለሁ። የሆነች ሴት ትጮሃለች። ዴቢ ዴቢ ሃይ ዴቢ እያቆላመጠቻት ነው። ደበበን ዴቢ ማለት ይችላል። በዚህ በታጠረ ጸጥታ ውስጥ ግን የውስጥ ብልቶች ይጮሃሉ። ልቤ ይጮሃል። ሃ ጉበቴ ይጮሃል። ሁ አንጀቴ ይጮሃል። ሃ ሁሉ ውስጤ በተራና በህብረት እንደሆያ ሆዬ ሆ ለአባቴ ደብዳቤ ጽፍለታለሁ። በደብዳቤ ከሁሉ ከሁሉ ማን ቤት መጥቶ ቡና ይጠጣል ልለዋለሁ። መልሶ ሲጽፍ ትናንት ምህረት ብቻ ነበረች ይለኛል። ስለዛ አንድ ትናንት አተኩሬ ያስባለሁ። እጣም ጨካኝ ናት። ምንም ሳያስቀር ለሸሽ ኩታሳ ማሪ አባቴ ዛሬ ቁርጥማ ተወሮት ቁጢት አይበጥስም። ከመልክለት ዮልፌር ብር ቀጭን ቂጣ ይጋግራል። እንደ አንዳንዶቹ ልጄ ፈረንጅ ሀገር ነው የሚኖረው ብሎ አይናገርም አሉ። አባቴ አይኮራብኝም። ደቦል ኩሩነቱ በደቦል ዳህነቱ ተጋርዳ ነበር። ያኔ ድሮ ማየት ያልቻልኩት ባይም ያልተገነዘብኩት ብገነዘብም የህይወቴ ሂሳብ ውስጥ ደምር ያላሰላሁት ተሸብሮ አሸባሪነቴን ጮሌዎች በዚህ የጠራ ጎዳና ላይ ትግል አሉት። አሁን ሳላውቅ ለአቡጊዳ መጣሬን ብሩህነት አሉት። ሊመዘዝ ያኮበኮበው ሸንበቆ ተሰባብሮ የየትኛው የሀገር ላምበልታ ወተት ይጠጋል? ለሰው ልጆች ፍቅር የሰበኩኝ መጻሕፍት ወደ ተወለድኩበት ሲቀርብ በጎሳዬ ሲሸነሽኑኝ አየሁ። እንዳንተው በወታደር ተቃጥለናል ያሉኝ በምላሳቸው በርበሬ ሲያተርፉ አየሁ። ቤዛዊትን ከሩሲያ መታ አውሮፓ አገኘኋት። ባቡር ጣቢያ በካፖርት ተሸፋፍና ገጿ መራራ ሆኖ አግዳሚ ወንበር ላይ ተቀምጣ ትንባው ስታጤስ ያቺ ባቡር ሀዲድ አጠገብ ተቀምጣ ፊቷ የተደቦለቦለው ትንባው በተመስጦ የምትመጥ ጠይም ማናት አልኩ። ጠርቻት ስጠጋት አላወቀችኝም። ማነህ አለችኝ። ማነሽ አልኳት። በአገሬ ጎዳና አቆላምጫት አቆላምጣኝ በልጅነታችን በአገሬ ጎዳና ገድያት ገድላኝ በጉርምስናችን ሁለታችንም እጆቻችንን ዘርግተን ለመርሳት ተቃቀፍን። ካቦርተዋና ፊቷ ቀዝቃዛ ነበሩ። አንገቴን ሰብሬ እሷም አንገቷን ሰብራ ወደ ውስጥ አለቀስን። ሬሳው ለሬሳው ንባውን አንብቶ ያለቅሳል አምርሮ። በጎልማሳነቱ ሀገሩን ከርቶ ነፍሱ ከተሸበሸበ ተታኳሽ ደፋሮች ያደግንበትን የዘነጋን ወንደ ወንዶች በሚንሳፈፍ የጥጥ በረዶ መሃል በመሸነፍ መነጽር የቁልጭልጭ ሰበር ሰካ ተያየን። የተልከሰከሰ ድርጊታችን እነሆ አለን። ራይ የሌላቸው ታላላቆቻችን ያለመስማማት ምሬታቸውን ግተውና አስክረው እዚህ እንደጣሉን ገባን። የቀረኝ የትም ያልደረሰ የመስዋዕትነት ታሪኬ ብቻ ነው። እሱን መኖሪያ ፍቃድ ገዝቼበታለሁ። የቋራውን ቴዎድሮስ ነበርን ብለን መሸሻና ለማየውን ሆነን የገነፈለ እንባችን ባልጩት ልባችን ዙሪያ እንደ መቀነት ተጠመጠመ። አዱኛ ስጠፋ በቱማታም ሆነ ወይም በኮሽታ የሰው ልጅ መጽናኛው ሰውም አይደል ለእግዜር አይደል አንድ ዘለላ እንባ አንድ እንባ ጠብታ። ቤዛዊት ገብረ ወልድ እኮ እዚህ ሀገር ነው አለችኝ። ፈነጠዝኩ። ገብሬን አገኘሁት። በደስታውን ለምን ያተኮሰ ቆዳዬ ከውስጤ በመጣርችት ተበተነ። ተቃቅፈን ስንሳሳም ሽበት የጀመረው አናቱን አቀፌ በአእምሮ የፈጣን ሲኒማ የደስ ደስ ያላቸው ቀልዶቹን በጠዋት እንደ ቡና ያጠጣን ትዝ እያለኝ
እሱ ግን ሳቅ በጉንጩ ይዞ በጆሮዬ አንተ ነፍጠኛ ላይ እንደገና ደግሜ ደጋግሜ አብሮ አደገኝ የምወደው ወዳጄን ሳቅፎ ብርድ ባጠበባቸው ከንፈሮቼ ጉንጩን እየሳምኩሳለሁ ታዲያስ አንተ ነፍጠኛ አለኝ ነፍጠኛ ምንድነው ወንድሜ ልቤን በድምጹ አስቸገራት የምንተማማባቸው አዲስ ቃላት መጡ ያላሰብኩት ስርቻ የማይገቡኝ ነገሮች በድብቅ ተወልደው ደረስኩ እኔ ሞሳ ቃሎች ከወንድሜ ከገብረወልድ አፍ ማጸን ተቆርጠው ወጡ መመለሻ አቅም አልነበረኝም እላ ብልሁ ልሳኖሙ ከማአረው የምድር ወሰቁ ቀስቶሙ ለገቢረ መሪር መራራ ነገርን ለማድረግ እንደ ሰይፍ ምላሳቸውን አሰሉ እላይናታች ወጣሁ ወረድኩ ቃሉን የትም ኮሌጅ አላገኘሁትም ምነው ይሄ ዘመን ካለፈው ዘመን ከፋ ነፃነት ሊሰጠኝ ቃል ገብቶ ከነፈገኝ ህግ እየሸሸው ነፍጠኛ የሚለውን ቃል ፈለግሁ በሎንዶን ዝናብ ስር ቀዳዳ ዣንጥላ ዘርግቼ አስስኩ ከሩቅ ያዘኑልኝ የነበሩ የዲሞክራሲ መጻሕፍት በጎዳና የገለሙ እርጎ ሆነው አገኘኋቸው ለነፃነት ይጮህ የነበሩ ፖለቲከኞች በብልጠታቸው ስደተኛ አሉኝ ዓለም አንድ ናት ብለው የሰበኩኝ ወሰን የሚባል እንዳለ አስተማሩኝ አይኖቼን ጨፍኛ ያመንኳቸው ሰዎች ተጨንቄ ስገልጣቸው አልነበሩም ገንባሌ በጠመጠመ ጥርምቡሌ ትሁት ልሜ ወደ አዶ ከበሬ ተለወጠ ጸጥታና ማታ ነው ለቢዘው ስልክ ልደውልላት አስባለሁ ቀይን የተባለ መጽሐፍ አንብቤ ተሰላችቼ በዝምታ ጣሪያ ያለሁ የከበበኝ ሰላም እንደ ጸጉራ ማውሬ በላይ ላይ ሲወድቅ ይሰማኛል በየአፍታው ጸባዩን ይለውጣል ለምንድነው ሰማይና መሬቱ መንግስቱ ኃይለ ማርያምን የሚሳደቡት ለመሆኑ እነሱ ማናቸው ሌላ የጥሩነት መለኪያ ጠፋ የገባው ሰው ነው የሚባሉበት መመዘኛ ይሄ ብቻ ሆነ ግማሽ ሳልደርስ መጽሐፉን ወደ ወለሎ ወሬ የማርቲን አሚሰን ለንደን ፊልድስ በእንግሊዝኛ ላነብ አነሳው ደራሲው ቢጠቁርና መነጽር ቢያደርግ ደቤን ይመስላል ከማንበብ ይልቅ ፎቶውን እያየው ስለደበብ አስባለሁ የደበብ አባት ቤት ሰሪያ ናጢ ነው ደቤ ግጥም ሲያነብልን የተሳሳተ ሲመስለው እየተቻኮለ እርሳስ ከኪሱ አውጥቶ ሲያርም ትዝ አለኝ ማና ሰለጠነው አልማነጽን ከአባቱ ቤት ማነጽ ተምሮ ይሆን ለምን እንዲህ አላሰላሁም ድሮ ፊት ለፊት የተዘረጉት እግሮቼን አየኋቸው ጥፍሮቼ ተቆረዋል ለምን ተቆሩ መረገጫቸውን የኦም ደርማን መሬት አመሷቸው ገርችፈዋል አየር ጸባይ መሸጥና መለወጥ ካልተቻለ ሱድ ያለው ድል ኢትዮጵያን መውሰድ ይሆናል ድሮ ለምን ይህ አልታየኝም ቁርጭምጭሚቶች አመድ ይመስላሉ ከካርቱም ሰብስበው ያመጡት ጠዋት ማታ አመድ እንደሚመስሉ ልባልኩ ግራውራ ጣቴ ተሰብሮ ወደ ቀኝ ተጣሟል መተማ አካባቢ ከገደሎ ድቄ ሆንኩት ነው እግሮቼ እናቴ ትላቸው እንደነበረ ጥብኛ አይመስሉም እንዲህ በመለወጣቸው መክሰስ ብፈልግ ማንን ነው ፍርድ ቤት የማቆመው ይህች ንግሬን ፎቶ ተነስቼ ብልክላት እናቴ ታውቀኛለች ባታውቀኝ ሲፈረድባታል በግርህ እንዲድንልህ እዚህ አዋሽ መተህ ታጠበው ከሆነልህም ደብረ ሊባኖስ ወርደ ለወር ብትጠመቅ ጥሩ ነው ብትለኝ ልስቅባት ነው በመዘመሪያ ዘመኔ የምጮህ በመጮያ ዘመኔ የምዘምር ብልሆች የሉም ኖሮም አያውቁም ያሉት የቂልነት ደረጃዎች ናቸው የቂል አጨራረስ ለመድረስ እንደ እኔ ብልጣ ብልጥ መንገድ ያቋረጡ ይኖራሉ ግን አሳያየሙን ማን አምታታው ገብሬ ዋኖስን አውሮጳ እንዳገኛት እየሳቀ ተረተልኝ ቤቷ ውስጥ እንደ አገሯ ታደርግ እንደነበረው የኮማሪት አገልግሎት ትሰጣለች እንጀራ ጋግራ ትሸቅላለች አብሯት የሚያደር ባውንዱን ጠብ አድርጎ ራሷን ጥቁር ገበያ ትቸረችራለች ባለነጭ ሰንበር ባለጥቁር ሰንበር ዥጉርጉር የሆነ ሁለተኛ ልጅ ወልዳለች አበሻና ፈረንጅ ተመሳጥሮ የቀመሙላት የመጀመሪያ ልጅን ከአየር አረገዝኩ ዛሬ ከዜብራ አለች አሉ ዋጋዋን ነው አለኝ አንዱ ቢራ ከበን ገና ያልመረረ ትዝታችንን ስንመጠመጥ ምን አደረገች ብለው አሰዳቢ ናት አሰዳቢ ብቻ ሳይሆን የባንዳ ልጅ ናት አለኝ እንዲህ ባለኝ በወሩ ስብሰባ ጠርቶኝ የአገራችን ሴቶች በወንዶች ጭቆና እየተሰቃዩ ነው ብሎ በአደባባይ ለፈፈ ድሮ ይህ አዲስ አበባ ይመራኝ ነበር ለሞትለት የተሯሯጥኩለት አለቃዬ ነበር በዚህ መንገድ አልፌ ነበር በዚህ መንገድ መጥቼ ነበር እላለሁ ልላቸው እፈልጋለሁ እንደምትወዱኝ ሁሉ ከልጅነት ያትሟጨጩ ከልጅነት የምን አላችሁ
ልጅነቴን ብትኖርብኝም ማስተዋሴ እናት ውስቴን መተርጎሜ ግን ዛሬ እኔ ናት። እኔና እሱ ሰላይ ልከን ባንዳ ብለን ወገናችንን ትንፋሽ እንዳሳጣን ሁሉ ገብረወልድ ሰላዩን ላከብኝ። ይህ አሳዛኝ የመርሳት ኪነት ነው። የልጅነታችን በራደስ ተቀባብለን የሳምናት የሮዝማኑ ቁሩስ የኒያላው ቴርሶስ ቤዛዊትን አስተዋውቀዋል ነበር። ቤዛዊትን ወዷት ወዳውስ አል ነበር። የሱን ልጅ ያስወረዳ ደም ሲወርዳት በመጀመሪያ አየኋትን ያልነበርኩ ገበናቸው እንደብቄ የለ በምን የስም የጠፍቶት የማልረዳውን ቃል ለጠፈብኝ። ቤዛዊትን የደርግ ገረድ ነበር ሽሏታል። አፈቀርኩ እንጂ አልፖተለኩም ብትል የሚሰማት ጆሮ አልነበረ። ጋዜጣው በዚህ ፊልሙ በዚህ መጽሐፉ በዚህ ቢሆንም ያለችበት ቦታ ያሉ ባልታ ክልል ነው። ዮሐናው ከተማ ስሙ አሉ ባልታ ነው። ከተማውን የሚያቋርጠው ወንዝ አሉ ባልታ ነው። የደመናው ቀለም ግራጭ አሉ ባልታ ነው። ዝናቡ አሉ ባልታ ነው። የሚንሳፈፈው በረዶ አሉ ባልታ ነው። የምንረጥበው ባሉ ባልታ ነው። የማነበው የግንባር ሰንበር ሁሉ ባሉ ባልታ የተነቀሰ ነው። ዛሬስ ከማን ልወያይ? ከባድ ችግር በላይ ላይ አለ። ሁነኛ ወዳጅ በማጣቴ የምታቃጥል ዶሮ ወጥ በአቦል ሲጠልፈን እንዳልበላን ገብሬ መጥለፍ የሚለውን ቃል እንጀራ ሲበላ መጠቀም ይወድ ነበር። ምነው ጥለፍ እንጂ ትንቀራፈፍ ያለሽ በል ጥለፍ የመሰለ አጠቃቀም እሱ ሲለው ያምር ነበር። ምናልባት ትላልቅ አሳዛኝ የመሰሉ አይኖች ስለነበሩት ይሆናል። ከላይ እስከ ታች ቸር ሆኖ የሲጋራ ላይተሩን ሲነኩበት ወይም ሲያስቀሩበት ስለሚጠላ በባልጩት ልለኩስ በእናታችሁ ይለን ነበር። ለሁለት የተሸለቱ ዳቦዎች መሃል ነጭ እንቁላል አጥፈን ከዚህ ግመጭ ገብሬ እንዳልተባባልን አፍህን የነካውን ስነካ ክዳትን ነበር እንዴ ነካውት ረቂቅ ድዳቤ አቅፌው ታደልኩ ሲመስለኝ ወንድሜን አውሮፓ ቀዝቃዛ በረሃ አገኘሁትና ትኩስ ናፍቆቴን በረደፋበት እጁን ትከሻዬ ላይ አድርጎ ምስጢር ያልሆነ ቀልድ አውርቶልኝ ከሱ እየራቅሁ እንደገና እየታቀፍኩ ስመት ጎዳና ላይ እዛው አብሸበሌ ዘንባባ ጥላ ስር እንዳላወካን ሩቅ ሆንኩ አለኝ። ሁሉን ነገር ተውኩ። ይሻለኝ ነበር ባላውቅ ማን ምን እንደሆነ የወደድኩትን እንደወደድኩ ባልፍ ያመንኩትን እንዳመንኩት ስለ ዓለም አቀፍ ፍቅር ያስተማሩኝ የሀገሬ ምሁራን እንዳልሰለጠኑ ጉያቸው ተደብቆ የሚያዛቸው ብርማ ከርፋፋነት እንደነበር ገባኝ። ዛሬ መልሰው የሰው ልጅ የሚባል የለም ያለው ጅረቴ ልጅ ነው አሉኝ። የድብርታ ቤት ብቻ ቀረኝ። ውሽክሽክ ትልሞች ትልልቆችን ሲጥሉ አየሁ። በጥቂት ስህተት ትልቅ መረገም ማን ተጎናጸፈ በሚመስለኝ ተመታሁ። የወንድሜ እግር ተረጋግቶ ፊቴ ላይ ተረማመደ። በቅርብ ያልነገሩኝን በሩቅ ሰማሁ። ቁርበቴን አይተው ስም ሰጡኝ። መሮጫ ጎዳናዬ እንዳለቀ ገባኝ። መሸሸጊያውም አልቋል አልኩ። የረሃብተኛ ዘር ከረሃብ ጅረቶቼ ከአንዱ ሳይፈቀድልኝ እዚህ ፈረንጅ ቦታ የፈሰስኩ ነኝ። ጠኔ የመታ ወንድሜን በቲቪ እያየሁ የነጠቅሁበት እጄን በትዝብት ፈተሽኩ። ዘገዬ ዘገዬ ይሉኛል። በማማኝበት አማኘው መሄጃ የለኝምና ከሚያባሉኝ ተኛሁ። ከሚረግሙን ሰዎች መጎናጸፊያ ስር ተጠለልኩ። በእኔ ልወደድ ልወደድ ሩጫ ከወገኔ ጋር አሳዳሬን ፎገርኩ። የቀዳሁት ወተት ፊቴ ነው። አእምሮ የዛ በረሃ ነው። ሳልጠጣው 6 ሰዓት አለፈኝ። ጸጸቴ ተስፋ መቁረጥ ለብሳለች። እሷንም ማቀዝቀዣ ውስጥ ከደረቅ አይብ ጋር አስተኛታለሁ። ምን ጎደለብህ ይሉኛል። በግንባሬ መሬት ወድቄ በቁጭት አናፋለሁ። ከነዘሬ ያበላሸሁትን ማስተካከል የከበደኝ እርጉም ነኝ። ይለወጣል ጊዜ። ሳያምርበት ነው ደግሞ ላያሳምረን። ወንድ ትንፋሽ እንዳላሳጣት ይኸው ዛሬ በቤዛዊቱ ውፍረትና እርጅና ተሳቀ። እዛ ተቀምጣ እኔ እዚህ ተቀምጬ እፍረቷን ሳይ ለመጋረድ አለፋችም። በውበት ብትልቅ ይህች የዋህ አበባ ረብ የለው ዜ በሾ ተቀንብባ በአይኖቹ አካሄድ ማፈሬ ወንድሜ ሆይ ተፈጸመ አለችኝ። በቸልታ ቅፊያት በጋራ የቅዠት ሉላችን በተለያየ ባህር ላይ ወደቅን። ከፍቅር ይልቅ ብልጠት አያል እንደሆነ ተማረን። እኔ አንቺ እና ያ የምንኖረው ለመመስከር ነው። አሳቡ በተባልንበት እያሳበብን ተኛንና መውደቅ እኮ ከረመብን። ገብረ ወልድን አገኘሽው? አልሸሸሽም? አልሸሸኝም፣ ግን ላውጣሽ አለኝ። ያገኘሁት ዕለት የሰጠኝን አዲስ ስም ነገርኳት።
ፊቷን በእጆቿ ሸፈና አዘነች። መጠቀሚያ መሆን ባህሌ ነው መሰል አለች። ይሰድዋቸውና የተኛቸዋል። እሷስ ሎሚናቴ አባይዳር ስትባል የኖረች ቢሆንም በትከሻው ዲሞት ፈር ከለበሰ ጋር ከመያያዟ በፊት አፏ በሲጋራ መክሰል ቢጀምርም አልፎ አልፎ መሄጃ እንደጠፋው ተከፍቶ ቢቆምም ማማር በዘሯ ነውና እኔስ መሸብኝ የት ልደር የምትለኝ ትመስላለች። እኔና እሷ መጣላት ሳንፈልግ አላደግንበትምና ግን እንድንጣላ ማንፈልገ ከርቀት ሳይወረቂቅ ነገር የለውም። ያን ያልታየኝ ታሪኬን እንደገና ማየት አይፈቀድልኝም? የደማሁ፣ የተጀለጥኩ፣ የሞትኩ፣ የገደልኩ፣ ያስገደልኩ የተለያየ አይነት ሰይጣን ተንፍሶብኝ የተረፍኩ ነኝ። ታዲያ ነፍሴን የሰጠውለት ወንድሜ፣ ለሱ የሰደብኩለት ወንድሜ አፉን እንኳን ቅር ሳይለው ረገመኝ? ድሮስ ውሸቱን ነበር፣ ቲያትር ነበር። ይህን እንዳልጠይቅ በቀጥታ በገዳዳ የሚያስቆመኝ ገዳዳ ማን ይሆን? የዩዝ ሊግ ቀይ ገና ከመዳፌ ሳይደርቅ የስቃይ ጠባሳ ሳይሽር ስሙ ከየት ተመዘዘ? ቀድሞ ካልተጻፈ ተጽፎስ ኖሮ እንዳላየው ተደርጎ ጊዜ ተጠብቆ ዛሬ እንደ ጆከር የተሳበስ እንደሆነ የተሰደድከው ድሬፕቶሜና ስላለብን ነው ይሉኝ ይሆን? በአሜሪካ ደቡብ ግዛቶች ያሉ ጥቁር አፍሪካውያን ከባርነት ለመውጣት የሚያደርጉትን ሽሽት ሳሙኤል ካርትራይት የተባለ ሰው እንደ በሽታ ቆጥሮ የሰጠው ስም ነው ድሬፕቶሜና። ይህን ሽሽት የሚያደርጉት እንደዚህ ሰው አባባል የስንፍና በሽታ ስላለባቸው ነው። የዚህ በሽታ ስም ዲስኤቴሲያ ኢትዮፒካ ይባላል። እንደዚህ ሰው አባባል በሽታው ያለባቸው ጥቁሮች ምልክቱ የቆዳቸው ደነዝ መሆን ነው። ከዚህ በሽታ እንዲፈወሱ ቆዳቸው ታሽቶ ዘይት መቀባት አለባቸው። ከዚህ ተከትሎ ባለንጋ ከተፈጠፉ በኋላ በነጮቹ መሪነት ከባድ ሥራ እንዲሰሩ ይደረጋል። እና የተሰደድከው ድሬፕቶሜና ስላለብን ነው ይሉኝ ይሆን? ጸባይ ለማሳመር ይባል ይሆን? የቀማኛ እምነት ነው ይባል ይሆን? ምን ይመጣ ይሆን? ያለፈው ሰሞን ጓዳዬ የቀበርኩት አጽም ማጎንቆል እየጀመረ ይሆን? በዛዊት አንድ ቀን በዛብኝ ብላ ደረቴን ተደግፋ አለቀሰች። ምህንድስና ከምትማርበት ከኬብ ተሰዳ ስትመጣ ባሉባልታ ቃል የተገባላት በተደላደለ ነፃነት ልትኖር ነበር። ተቀምጣ እሱን ስትጠብቅ አንድ ሌሊት በጠራራ ጨለማ አንድ ድምፅ አንቺ ነፍጠኛ ተስፋ ቁረጪ አላት። ተመልስ አልተኛችም። ካልተኛች ወሯ ነው። እንዴት በወሬ ተፈታው አለችኝ። በወሬ ተፈታ ነው ልጅ እያለን ነው ጥያቄ ጠይቀን እንዳንመልሳቻ አኮሉን ወጣ ገባ ብለን እንዳናይ ከበራድና ከትንንሽ ድር ያላለፈ ዕውቀታችን አልረዳንም። 11ኛ ክፍል ሁሉንም መቶ ያመጣችው ሳራን አልጠቀማትም። ከልጅነቴ ጀምሬ ስለማውቀው ስለ ሀብሎ ወሬ እናቷ በልጅነቷ ስለሰጠቻት የሚያጣሉን ወሬዎች ማለቂያቸው ደርሶ የማያጣሉን ወሬዎች አልቀው እኔ በድብቅ ስለማውቀው ስለ ሀብሉ ልዩ ትዝታ ላነስ አልፈለግኩም። መርጦ መርሳት አዲስ እናቴ ናት። ከአፍዛዥ ሹሩሯ ስር የጠለለችኝ ይሄ የምታየው ኮፒው ነው፣ ኦሪጂናሉ አይደለም። ኦሪጂናሉ ነፍስ ነገር ነው። የት ነው ኦሪጂናሉ አልኳት። እንዲህ መደበቂያ ያስከስሰኝ። እያየችኝ እያላየችኝ ከሞትኩበት ቦታ ሰው አንስቶ ከሞት ከተነሳው ከወር በኋላ ቤት አምጥቶ ሰጠኝና እንዳገኘውልሽ ለማንም አትንገሪብኝ ለእናትሽ እንኳን ቢሆን አለኝ። ከዚያ በኋላ ማንም የማያይበት የማያገኝበት ቦታ ደብቄ ያስቀመጥኩት። የት አስቀመጥኩት ንገሪኛ፣ ምን አውቃለሁ። ለአፍታ ረፋለችና አየችኝ። አይኖቼን ሰበርኩ። ከዛን ጊዜ ጀምሮ ተለይቶኝ አያውቅም። አብሮኝ ነው። ሰብስቤ ማኅፀኔን ቀዳዳ ደፈንኩበት። መማራችን ከንቱ የከንቱ ከንቱ ነው። የመውደቂያ ስፍራችን ካርታ ላይ አልተመዘገበም። በልባችን የመውደቅ ኦርኬስትራ ይዘፍናል። ለመማር እየተንጠራወስኩ የትም እንደማይደረስ እየገባኝ ደሞ ትናንትናና መቼ ዕለት አብረውኛ ሀገር ያቆሰሉ ምንም ሳይጨንቃቸው ላይ እናታች ሲሉ ሳይ ሁለመናዬ ይፈዛል። አንዳንዴ ከተኛውበት መነሳት ይከብደኛል። ምንም ሳልሰራ ይጣምነኛል። ጭንቅላቴ ከተሰራባቸው የአጥንት ዲስኮች መሃል ቁርጥማት ይመዘምዘኛል። በአንድ ሌሊት አራቴ ባንናለሁ። ከእኔ የበለጠ ስህተት የሰሩ ገና በድሮ ጊዜ ባበጁት ጀብድ ላይ ሲኮሩ ያለሁ። ጠረጴዛ ላይ ከተቀመጠ የከረመ የተቆረጠ ዳቦና የማርማላታ ብርጭቆ አለ። ማርማላታው በሙቀት ውሃ እየሆነ ነው። ዳቦውን አንዳንዴ ልበላ ሳነሳው ተኝቼበት እንደነበር አንሶላ ሁሉ ይሞቃል።
በቀን 3 የምትጠቀምበት አንድም ያልታጠበ ሻይ ብርጭቆ አለ። አንስቼ ላጥዋስባለሁ። የምንነሳትና የማጠብ ትርጉሙ ይጠፋብኛል። አንዳንዴ እሱን ያየውን ቅልፍ ይወስደኛል። ተነስቼ ለቢዘት ስልክ ለመደወል ፈልጋለሁ። ጨዋታችን ሁሉ ወደ ሀገር ፖለቲካ እየሄደ ድብርታችንን ከፍ እንዲያደርገው አልፈልግም። ግን መደወል አለብኝ። በመስኮት ያማረ በጋ ሰማይ ያለው ብብቴን አልቦኛል። የተለኮሰ ሲጋራ መስኮቷ አጠገብ ተቀምጦ ጢስ ወደ ውጪ ይሳባል። ከሷ አጠገብ መቃኑ ላይ ይሁን አባጨጓር ይታየኛል። የመቃኑን ሰረሰራ ቅፎ ወደ ላይ ያዘግማል። የት ሊገባ ነው? ልፋቱ ነው ያለው። ለደቂቃ ሲሳብ ቆይቶ መስኮቱ ማጠፊያ ሊደርስ ሲል በጀርባው ታጥፎ ወደ ታች ወደቀ። ቀና ብዬ ወለል ላይ ፈለኩት። የለም። መስኮቱ መቃል ላይ ከታች ጥፍ ዘርጋ ሲላየውት ጥቂት ጊዜ እንደዞረበት ሁሉ ወዲያው ተሳበና የመቃኑ እንደንደስ በፊት እግሮቹ ነክሶ ወደ ላይ መውጣት ጀመረ። ገና እንዳራቴ እንደተሳበ ወደ ኋላ ታጥፎ እንደመጀመሪያው ወደቀ። እስኪነሳ ጠበቅሁት። ትሉ ጠቆር ያለ ሆኖ ግራና ቀኝ ጎኑ ላይ የሚያምሩ ሁለት ቋሚ ቢጫ ሪጋዎች አሉት። ከተጋደምኩበት ደምቀው የማይታዩኝ ፍጽ ጸጉሮች በቅለውበታል። ከማስፈራቱ ይልቅ ማማሩ ይገናል። ለሶስተኛ ጊዜ ከመሃል ደርሶ ወደቀ። ትንሽ ይጠይቃለሁ። አያያዙ አምሮ ሳለ ለምን እንደወደቀ ስለ አባጨጓር ያላውቅም። ስለ መሬት መስህብና ስለ መስኮት ብዙ አላውቅም። ምን ማራለሁ ባየው ለሰባተኛ ጊዜ ሞክሮ ተሳክቶለት ከቤት ውጪ መስኮቱ ጥግ የሆነ ጉድጓዳ ቦታ ይዞ እንደ ስዕል ተለጠፈ። እዛሽ ትንሽ ቦታ ራስን ለማስቀመጥ ግብ ይህን ሁሉ መከራ ማየቱ ገረመኝ። ስህተቱን እያረመ መንገዱን ማስተካከሉ ብቻ አልነበረም የተመሰጠረብኝ። እኔም አላውቅ የማይገባኝ በደመ ነፍሱ የተገነባ ይሁን የሚያምነው ነገር ያለ መሰለኝ። አልጋዬ ቅዱስ ያሬድ የዛ የአክሱም ለበን ማይኪራ ትሆን ይሆናል። ያሬድ በጉልምስና ዘመኑ አክሱም ገብቶ ማህሌተ አርያምን የዘመረ የኔ ምን ሊሆን ነው? ያለፈ ምሳሌ ይሰራል? ቤዛዊት አሮዲዮን ብትሆን በድሮ ተረትና ምሳሌ በድሮ ተረት የሚራመድ ዝነ ልቦና አሳለኝ። አንድ ቀን አልጋ እያነጠፍኩ ትራሴን ሳነሳው የረጠበ ትኩስ ቦታ አጋጠመኝ። በጣቶቼ በቀስታ ቆንጥጬ ወደ ላይ አነሳውና በብርሃን አየሁት። ደቃቃ ሰንበሮቹን፣ የሚያምሩ ደርዞቹን፣ እርጥበቱ የከናፍርት ቅርጽ አለው። በልጅነት የደበቅኋት ምኞቴ ጣቶቼ መሞቅ ጀመሩ። ያለውበት ክፍል በወጋገን የተሞላ መሰለኝ። ምንድን ነው? ምን ታያለ? አለችኝ ቤዛዊት። ብሌንን አልኳት። ነፍሲ ማር አለች። ቤዛዊትና እኔ ከነመሰሎቻችን ፈዘን ተቀምጠናል። ነሐሴ ነሐሴ አይደለም፣ ጳጉሜም እዚህ የለችም። እንቁጣጣሽ ቢኖርም የለም፣ የመሰለ ነገር ይዘናል። ቀዝቃዛ ቢራ በበረደው እጄ ላይ አለ። እንደ ድሮ ድራፍት መጠጣት አይስበኝም። ይህ ሁሉ ይገርመኛል። ሙዛዛነት ይሆን? ቤዛዊት ጅን ትኮመኩማለች። ጎኔን ተደግፋ የምወዶ የመሰላትን ወሬ ታወራለች። ለምን ታወራለች? እሷ እኔን ላለመደበር፣ እኔ እሷን ላለመደበር በምስጢር ስምምነት የዘረጋ ነው ጫጫታ። አፏን ሳምኳት። ፊቴን በንፍገት ገፋችኝና ሳቀች። አረፍ ብላ ለራሷ አዝና ይሁን ለእኔ ለማንም ይሁን ፊቴን ቀና አድርጋ ሳመችኝ። አፌን ትታ አንገቴ ላይ እንዳለቅም ብላ ተጣበቀች። እንባዋ ቆዳዬን ሲነካኝ ይሰማኛል። ራሷን ታዝባ መሰለኝ በዝምታ አልኮሏን ልትጠጣ ብርጭቋን አነሳች። አታየኝም። በአካል እየተገናኘን የሚሆን በስልክ ከቤዛዊት ጋር ብዙ እናወራለን። በየቀኑ ብዙ አወራን። ያሳለፈችውንም ያሳለፍኩትን፣ ሱዳን የኖርኩት መከራ አሳቅን። በማያስቀው ሳቅን፣ ማምለጫ የለምና ሳቅን። አዲስ አበባ አምባገነኖችን ሰው ጋር ያደረግኩትን ነገርኳት። እሷንም ያደረግኳትን። ሲጋሯን እያጤሰች ሰማች። ራሷን እየነቀነቀች ሰማች። ዞር ብላ ያየችኝ ፊቴን እየዳበሰች ሰማች። አይኖቿን ባቅርረው እየተከዘች ሰማች። ይህ ሁሉ ወሬ ፈሶ ለምን ከደርግ ጋር ቆምሽ? ለምን ገደልሽኝ አላልኳትም። ለምን አናርኪስት ሆንክ? ለምን ገደልከኝ አላለችኝም። እጇን ያስኩ መሬት መሬት እያየሁ ትዝ ይልሻል፣ እዚያ የሰፈራችን መንገድ ላይ ገመድ ዝላይ ስትጫወቺ ጸጉርሽ ከሁሉ ልጃገረዶች ረዥም ነበር። አባትሽ ቤት እንድትገቢ ሲጠሩሽ ምንቲ እንደነበር ትዝ ይልሻል? ምን ይነጨነጨኛል በእግዚአብሔር፣ እንደዚህ ነበር የምትየው። ሂድ እዛ
ከመናዘዝ የበለጠ ላጲስ ወዴት አለ? ያው ያው ነኝ ልትል ያው በልጅነቱ እንደምታደርገው ይሄው አለችና ሹራባን ወደታች ስባግራጥቷን አየሁ። እንደ ስላሴ ካቴድራል ክብሳት ፈገግ ብላ ሸፈነችው። ወንድም ወንድሙን ይጣለው፣ ወንድም እህቱን ይጣለው፣ እህት እህቷን ይጣለችው፣ እህት ወንድሟን ይጣለችው በማን አንጀት ጠልፋ ነው? ወንድም እህቴን ይጣላት የማንን አገር ተንኮል ፈትሎ ነው? እስኪ ቀፈኝ፣ በጋ ነው ቀኑ ግን ይበርዳል። ላልወደድኩት አልሰጥም ላላፈቀረኝም ብየው ፍሳስ ከዛሬ ጀርመን እንዳለ ሰማን። ከጋቱ ይካይርቅም ጀርመን ጽፈንለት ሄድን። በአውሮፕላን ማረፊያ ስንደርስ ያየናል መሰለንምና እጃችንን አወዛወዝንለት። ስንጠጋው እጆቹን ኪሱ እንደከተተ አይኖቹን እንደጨፈነ ኮቱም የሚያፋጭ ነበር። በስም እየጠራ ሰላም አለ። በአምሮዬ ነው የማያችሁ ኑ በዚህ ያለንና እንዳይናማ እየመራን መንገድ አወጣን። መኪና ውስጥ ሶስና ነበረች። ቤዛዊትና ሶስና ተላቀሱ። ዓለምን ለውጥ ምርቃት የሚሆንለት አለ። ፍሳይኖቹን ሳይገልጥ ሲትሮይኑን እየነዳ ማፋጨቱን ቀጠለ። በኮቱም የሙዚቃ ስልት ቦን ከተማ ሶስና የፋንታስቲክ ፎረን ዳትሌ ቤኒስ ግራው ሳምኩሰን ቬር ቦተናል በሚየሰማች ፍሳ ኮቱም የነያፋጨ ወለላ የተኛውበት ፍራሽና ብርድ ልብስ ተመሰቃቅሏል። ያተኛኝ ታለንቴ ስጦታ የጠፋብኝ ምን መስል ነበር በልጅነቴ። በዛው ታልጋ ላይ ከእንቅልፏ ባና ክንዷን ትራስ ላይ ፊቷን ቀኝ እጇ ላይ አስደግፋ ታኛለች። በግራ እጇ ፊቷን ትዳብሳለች። ከጀርባው የጠረጴዛ መብራት ይበራል። ብርሃኑ በጎፈሪው አጨራሮች ተውጦ ምንም ሆነ ምንም የሚያምረውም የማያምረውም ቢደባለቅበትም ጸጥታው አይለኛ ነው። ባልኮኒ ላይ ቆሜ እያጤስኩ በከተማው የመጸው ጠዋት እደሰታለሁ። ይበርደኛል ግን ምን አለበት? ከሩቅ ከተማውን አልፎ ጣሙ አፍ ላይ የሚሰማ ቦዘና ሰማይ። እስከ ዛሬ ስንቱን ባይኖቼ በልቻለሁ፣ በደም ስሮቼ ቀለሙን አዳምጫለሁ። አለምዬ አለችኝ ቤዛ፣ እንዴት ደስ ይላል ከሚፈራ ከሚተባ ምላስ ደፋር ማቆላመጥ ሲፈስ። እንዴት ተጠራኛለች ብዬ ስላልጠበቅኩ በድንጋጤ ዞር አልኩ። ምን ነው ለመመለስ ቆየች። ብርድ ልብሱ ስር እግሮቿና ዳሌው አይነቃነቃሉ። በተክለ ቁመኗ እንደምታስብ ሁሉ በጣቶቿ የልብ ሰቅል ባለው እጅግ የሚያምር ማተብ ትጫወታለች። ድሮ እናቷ የሰጠቻት ታብል እንደሆነ ትዝ አለኝ። እሱን እያሸች እንደ መሽኮርመም አድርጋ አየችኝ። ሳልሳለችና ከከባድ ከንፈሮቿ መሃል መልካም ሁለት ቃላቶች ወጡ። ናዚህ ጎኗ ባዶ የሆነ ቦታ በእጇ እየተመተመች ቃላቶቹ ከአጠገቧ ሄዱ አይመስልም። አንሶላዋ ላይ ከከንፈሮቿ እንደ ፍሬ ረገፉ። ለደቂቃዎች እዛ ሀብል ላይ አፌን ከፍቼ ሳፈጥ ቆየሁ። አወጣሽው በተካዜ እየተገፋው ተጠጋኋትና አቀፍኳት እና ክንዶቿ ተዘረጉ። በሆነ ዕፅ እንደሰከረ እንደ ምድረ ፑንት ሰው ሆንኩ። ግራና ቀኝ ራቁታችንን ከመሃላችን አየር ሳይገባ የሰባተኛውን መንገድ የመጀመሪያ ምዕራፍ የንስሐ ዮላንሴ የበደልኳት የበደለችኝ አብረን እያረገድን ዘፈናችን እንዲባለው አዝማች የደመቀ ቢሆን ወለ እመቦ ዘታየሰ ምስለ ቢጹ ይህ ድግሎቱ ከወንድሙ ጋር የተጣላ ቢኖር ይተውለት። ስብሐት ለእግዚአብሔር ባርያም ወሰላም በምድር ወጓለ መሕያው ስምረቱ። ክብር ለእግዚአብሔር ባርያም ይሁን ሰላምን በምድር ለሰው በጎ ፈቃድ ይሁን። ቢሆንም ቢሆንም እህቴ ሆይ አለን። ሰባተኛው መንገድ። ይሄ መንገድ ስድስተኛውን አይሽርም፣ አንደኛውን መንገድም አይዘነጋም። መዝነብ ያቆመም ውሃው ከዛፎቹ ላይ መውረዱን አላቆመም። ሰባተኛው መንገድ እዚህ ገላችን ውስጥ ነው። ከዚህ ከጭንቅላታችን እስከ ልባችን የተዘረጋ የሁላችን ስብሐተ ነገ የሚመስልበት የማይታረሰው በድሮ በሬ ነው። በድሮ ጎዳና ላይ ይኬዳል። እዚህ እየተመለስኩ የጣልኩትን አነሳለሁ፣ የቀደድኩትን እሰፋለሁ። ደፍሮ ማየትን አየሁ፣ ደፍሬ ጎዳናዎችን አየሁ። ይሄ ጎዳና ይቅርታ ነው። ሁለት እግሮቼን አገጣጥሜ የምቆምባት ሰንበሌጥ መንገድ አለች።
ቦታ ያለም ይመስለኝ ነበር። ቦታ የግን ይችላል። ወለል ላይ የተንቧቸው ነው። ክራባት አስሬያለሁ። ቀጭን ሴት ሳቅ ሰማለሁ። ማን እንደሳቀ ባይታየኝም ማን እንደሆነ በአሳቤ ልገምት እየጣርኩ የእንጨት ያመድና የበርበሬ ጠረን ይሸተኛል። በስተግራ የበረዶ የመሰሉ ሲኒዎች የተደረደሩበት ወርቅማ ቀለም ያለው ረከቦት አለ። ቡና አይታየኝም። ቡና ግን ይሸተኛል። ቡና ያለበት ለማግኘት ግራና ቀኝ ስፈልግ የሚታየኝ የቤት ጣራና እጆቼ ናቸው። እናቴ ክንዶች ላይ በጀርባዬ ተጋድሚያለሁ። እግሮቼ ህፃን ናቸው። አይኖቼን ወደ ቀኝ መለስስ አደርግ። እናቴ እየሳቀች ታየኛለች። ጎተት አድርጋ ጡት በአፌ አስገባች። ጠላ ሸተተኝ። ጠላ እንደሚሸተኝ ለጽዮን ልነግራት ሳስብ የጥርሶቿን ጣት አስደነገጠኝ። አናቷ ዙሪያውን ብርሃን አለ። እድሜዋ ምናልባት 17 ቢሆን ነው። ካልተገጠመው አፏ ውስጥ አንድ ቅጠልያ ቀለም ያለው ቢራቢሮ እየፈለፈለ ወጣና ታች ከንፈሯ ላይ ክንፎቹን ገጥሞ እየተንቀጠቀጠ ቆመ። እሺ በይው ስላት አልሰማችኝም። ቢራቢሮ እቆመበት ዞር አለና ተነስቶ በረረ። እሱን ተከትለው ብዙ ቢራቢሮዎች ከማማ አፍ አረንጓዴ ጉም መስለው መውጣት ጀመሩ። ጽዮን የምትስቅ ይመስለኛል። ወደ ግራ ዞር ስል የቤቴ በር እስከ መጨረሻው ተከፍቶ የሚያጥበረብር ብርሃን አይኖቼን ይወጋቸዋል። እዚህ ነጭ ብርሃን ሰሌዳ ውስጥ ቢራቢሮዎቹ እየበረሩ ይገባሉ። ሂድ አለችኝና እማማ ወለል ላይ አስቀመጠችኝ። የምንቧች መስሎኝ ነበር፣ ግን ቆሜያለሁ። ደግማ ሂድ አለችኝ። በር ላይ የተገተረ የመሰለው ብርሃን በላይ ላይ ከነትኩሳቱ ፈሰሰ። አይኖቼን በድፍረት ስገልጥ በስተቀኝ አረንጓዴ መስክ ላይ ቤዛዊት ገመድ ስትዘላየዋት፣ እማማ ለሶስተኛ ጊዜ ሂድ አለችኝ። በልቤ ቆጥራለሁ። ቃሏ ውስጥ ቁጣ ነበር። እንደዚህ ተቆጥታኝ ስለማታውቅ በድንጋጤ ባነንኩ። እዚህ ሎንዶን ሶፋ ላይ ተኝቻለሁ። የሳሎን መስኮት መጋረጃው ተገልጦ የምሽት ፀሐይ ሁለመናዬ ላይ ፈሶብኛል። ቤዛዊት ወዲያ ስልክ ታወራለች። የማያት ከጀርባዋ ነው። ሂጅ አትይኝም፣ ኧረ እባክሽ ትላለች። በውስጥ ሱሪና በካናቴራ ናት። ገላዋ የሀገሯ ታሪክ ያለፈበት ሥጋና አጥንት አይመስልም። ስለ ህልሜ ልነግራት ፈለግሁ። እዚያም ህልም አለም እሷን እንዳየኋት የተኛው ስለ መሰላት በሹክሹክታ ታወራለች። በእግሬ ጭኖ አነካካኋት። ዞር ብላይ ታኝ ተነስቷል፣ ጮክ ብዬ አወራለሁ አለችና እጇን ዘርግታ እግሮቼ እንዳበሰችኝ አይኖቼን ጨፍኜ ስለ ህልሜ ለማሰብ እጥራለሁ። አይኖቼን ገለጥኩ። ቤዛዊት ጭኗን ታካለች። አይኖቼን ጨፈንኩ። እማማ ልጅ እያለች እንደዚያ ነበረች። ሁለመኗ የታጠበ ይመስላል። በይቻው አይኖቼን ስገልጥ ቤዛ ስልክ እየዘጋች ነው። በከፊል ላይ ላይ በከፊል ሶፋው ላይ ተጋድማ ፊቷን ደረቴ ላይ ያደረገች፣ በምኔው እንቅልፍ ጣለ? ዞር ላለው ተኝታል። ያቺ ከምስራቅ ጀርመን ከመጣችው ልጅ አስተዋውቄ ነበር። ከእሷ ጋር ሳውራ ነበር። ሳልም ነበር። በምኔው በሁለት ደቂቃ ምን አለምክ? ስለ አንቺ እዚህ እያለሁ ማን ይከለክላል? ሁላችንም የየራሳችን አይነት ጎዳና አለን። ያቺ ቀይ ነቁጥ የየራሱ ቁስል ናት። ያቺ ቢጫ ነቁጥ የየራሱ ኑዛዜ ናት። የሌላውን መጋቢ መንገድ ትጠብቃለች። ጎዳና የቅጠልያ ነው። እግዚኦ ተሳሃለነ። ፊት ለፊቴ ገና የምሰርዘው ጥቁር ትዝታ አለ። አሽሟጣጮች እንደ ጥላ ተለጥፈው አሽክላ የሚወረውሩበትን ጊዜ ይጠብቃሉ። ድሮ እንዲህ አልነበርክም፣ ድሮ እንዲህ አላደረክም የሚሉ በወንጀለኛነት አስረው ሊያቆሙኝ። እንዲህ በአራት ቃላት ጀምራለሁ። እንደ ሰው ልጅ ተሳሳትኩ። ኃጢአቴ ዘበነ እሰዬ ወእበዴ ይትዝግር ሊተ የልጅነቴን ኃጢአትና መተላለፍ አታስብብኝ።